Lord Jesus, thank you, Father. Holy Spirit, namasaginahalan. Hallelujah. Kibriyun lini abbat. Tabarak manfas kudus. Hallelujah. Lord Jesus, namasaginahalan. Hallelujah. Thank you, Father. Thank you, Holy Spirit. Thank you, Jesus. Thank you, Holy Spirit. Thank you, Holy Spirit. Sagana salam kananta gari hon ito dada chabati brukan. Adananta with the chalo, Zab here jig with arm. የተወደደ መልካም ጊዜ ይሰጠናል ክብር ለመንፈስ ቅዱስ ይሁን እጸልያለሁ በመካከላችን የሉል እግዚአብሔር መንፈስ ይንቀሳቀሳል ብዙ ሰዎች ከስራት የሚፈቱበት ቀንበር የሚሰበርበት ማለዳ ነው እርግጠኛ ሆኜ ነው የምነግራችሁ እግዚአብሔር አምላክ በነገር ሁሉ ይነካችኋል እግዚአብሔር በእውነት መከራችሁን እንዳለፈው ውሃ የሚያስረሳበት ማለዳ ነው የሚሆነው because የአባቴ መንፈስ የሉል እግዚአብሔር መንፈስ በመካከላችን ተገልጦ ታላቅ ነገር ያደርጋል እግዚአብሔርን እጅግ አርግ ያመሰግናለሁ ስሙ ይባረክ የናዝሬቱ ኢየሱስ ሃሌሉያ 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 በጣም በምትችሉት ሁሉ ፍጥነት ይሄንን ቪዲዮ ሼር በማድረግ ለብዙ ሰዎች እንድታደርሱላችሁንም በጌታ ፍቅር ጠይቃችኋለሁ አዳዲስ ሰዎች ላይክ እና ፎሎ በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ኢንቫይት ላረጋችሁ ወዳለሁ የፌስቡክ የፔጅ ቻናል አለን ከ100,000 በላይ ፎሎወርስ ያለው ይሄንን ፔጅ ላይክ እና ፎሎ በማድረግ ቤተሰብ እንድትሆኑ ሁላችሁንም በክርስቶስ ኢየሱስ ፍቅር ጠይቃችኋለሁ የዩቲዩብ ቻናል አለን ፕሮፌት ጆሲ የሚል እሱንም ገብታችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ because ደጋግሜ እንደምለው የነቃና የበቃ ትውልድን እግዚአብሔር ከኛ ይጠብቃል ሰው በዚህ በመጨረሻው ዘመን የክርስቶስን ጌትነት አዳኝነት አባትነት ታላቅነት ልናወራ ልንሰብክ ግድ ይለናል ክብር ለመንፈስ ቅዱስ ይሁን ሃሌሉያ ዛሬ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ወደ እናንተ ይመጣል እግዚአብሔር በመካከላችን ታላቅ ነገር ያደርጋል ክብር ለመንፈስ ቅዱስ ይሁን ሃሌሉያ ኢየሱስ ያድናል ሃሌሉያ መንፈስ ቅዱስ አመሰግናለሁ 160 ምናም ሰው ይታየኛል ቶሎ ብላችሁ ሼር አድርጉ ከዛ በኋላ ቀጥታ ወደ አገልግሎት ነው የምገባው ዛሬ መንቃት ይሆንልናና አሜን እግዚአብሔር ትውልድን እንድናነቃ ለዚህ ትውልድ በረከት እንድንሆን የሰማይ አምላክ እግዚአብሔር ጠርቶናል በጣም ረጋብዬ በተረጋጋ ስፒሪት ስፔሲፊክሊ ሜሴጅ ልናገር የመጣውትኝ ለሊት ነው እዚህ ስፍራ የመጣውትኝ ከሌሊት ጀምሮ በእግዚአብሔር ፊት ነበርኩ እየጸለይኩ ነበር ያው እንደምታቁት 9 ሰዓት ጀምሮ በመሰዊያ ላይ ከአባቴ መንፈስ ጋር መነጋገርበት ታይም አለኝ ደግሞ በዛ በጣም እድለኛና ትርፋማ ሰው ነኝ so zari lemdrachin le betekristian le negestatoch yemanqia dewul lihon yemichil melikt ke egzabier zend sele tekebelkuñ meliktun wedenante mamtat allebign nante degmo egzabier brukan egzabier lijoch egzabier betesewoch enen message samtachu lemtaagenyut hullu sew meliktun bemadres beselkem lihon ichilal bemahbarawi media lihon ichilal one to one ሊሆን ይችላል ለምታገኙአቸው ሁሉ የመጨረሻው ዘመን እንደሆነ ክርስቶስ ኢየሱስ ሊመጣ በደጅ እንደሆነ ኢየሱስ ያድናል ሃሌሉያ ኢየሱስ ያድናል እስቲ ከጎናችሁ ያለውን ሰው ያዙትና ኢየሱስ ሊመጣ በደጅ ነው በሉት የምትናፍቀው ጌታ በድንገት ይገለጣል በሉት ሃሌሉያ የምትጠብቀው ጌታ በሉት ንገሩት የምትጠብቂው ጌታ በድንገት ይገለጣል የክብር ንጉስ ይመጣል መንፈስ ቅዱስ ጌታ እግዚአብሔር ይሄንን በነፍሴ በልቤ በመንፈሴ ላይ ይመሰክርልኛል ኢየሱስ በደጅ ነው
يزمن انت فتافي لاين يالله شو اهي تيبيات نگريات كغوني ساو كالل عليام دمو جيش اللي بوش لاي بمجان لنبسش نگريات كريستوس يسوس اللي متع بدجنو يمتنافك يو جيتا تصفايا درق شو جيتا يتامن شو جيتا بمدربدا بشلقو برها بماغنيت بماتات يتامن شو رسو كريستوس يسوس اللي متع بدجنو بيات يسوس يادنال هاليلويا كبر لمن فسك الدوسي هون فتانو شير عرقو ملكتنو بكتتا ميسيجنو مامتاهم متعاسي ناقر اهتي مشرايو هوي ودا جنتي قباو كربينم كشتو يغار لك امو انجرين كماري غار بلاو يوين تجين كببتي غار تتاو كواتتي غار تتاو بالنجرو چه هوي بلو وداجه هوي تجي اسكترا كي درست تجي إلنا أني تنجيشالو لبيغن نك اتوال إلال وردي أني تنجيشالو لبيغن نك اتوال يوديك آلنو رسوم دجوني متال أني تنجيشالو لبي وردي سغاي تنجيشال اسپيريتي منفسي لزينو لبين عبزيتت أبك إلنا ينبس موچاك أرسوع زندنو نايلال إهتي مشرعي هوي ودا جنتي قباو إلال كربينم كشتوي غار لك لك أم كلال إنجرين كماري غار بلاو يوين تأجين كواتي تيغار تأتاو بالنجرو چه هوي بلو وداجي هوي تأجي اسكترا كي درس تأجي لنا كوتر خلط تلاي مهالي يز السلامون النو مانبو مراف أمس كوتر خلط تلاي أني يلنا تنجي چالو يميل كالال أني تنجي چالو لبيغن نكتوال يودي كالنو أرسوم دجوني متال إهتي وداجي أرقبي مدم دمياي هوي براسي تأل بكوندا لاي يلالي تنت أبتاب مولتو بتالنا كفا چلين يلاتال يمتاو مشراو نو مشراو بدجنو كفا چاتوال يم أدريس لي أدرغات يمتا ياتشي أكال ببيت بروچوان زكتا የመኝታ ልብሷን ለብሳይ ክትልብሷን አውልቃ በመኝታው ላይ ተኝታለች ወዳጄ እርግቤ ሰላም ይሆይ እባክሽ ክፈጂ ሙሽራው የመጣበት ታይም ማንም ሰው ሊመጣ የማይችልበት ወራቱ ጊዜው ክረምት ነው በክረምት ሁሉም ሰው የቤቱን በር ዘግቶ የሚቻለው ነገር ሁሉ በመጠቀም ራሱን ያማማቀ በቤቱ ተማሙቆ የሚቀመጥበት ታይም ላይ ማንንም ማንንም በማይፈልግበት ጊዜና ሰዓት ግን ሙሽራው ክርስቶስ ኢየሱስ ይቺን ሙሽሪትን ፍለጋ መጥቷል ሙሽሪት ግን ልትከፍትለት አልቻለችም መጽሐፍ ሲናገር እኔ ተኝቻለሁ ልቤ ግን ነቅቷል ለኤፌሶን ጻፊ ሲናገር አንተ የምትተኛ ንቃ ከሙታንም ተነስ ክርስቶስ ኢየሱስ ያበራልሃል ይላል ክርስቶስ ኢየሱስ ያበራልሃል كريستوس يسوس يابر الله ينبس الرنيانة تباك يهونو ارسو مداني تيهونو امانو ايل من يدرق الله يابر الله سلزي انت يمت تنيا نكا وداجو چه انت تلك مستر لنقراتشو ودالو ينازريتو يسوس بماتيو سونجي اللي سين ناقر ليبا إلال بيتي نياو ساعت اند ميمت بالبيتو بياوك نورو بيتو لليبا لمسرسر أسالفو بالست أنبرا بايدوه ليبا يليبا تلك وبكات قلبتو چلوتاو ايدلم እኛ ባንተኛ ለሌባው እድል ፈንታ ባንሰጠው ኖሮ ሌባው ምንም የተሻለ ሱፐር የሆነ ኃይል ብቃት ችሎታ ስላለው አይደለም የኛን መተኛት ያንን እንደ ጉድ ኦፖርቹኒቲ በመጠቀም ነው መጥቶ ቤታችንን ሰርስሮ የኛ የሆነውን ነገር ዘርፎ በዝብዞ የሚሄደው ስለዚህ ባለቤቱ ባይተኛ ኖሮ ባለቤቱ ነክቶ ቢጠብቅ ኖሮ ሌባው ከባለቤቱ የተሻለ ጉልበት ስለሌለው ድፍረትም ስለሌለው የሱ ያልሆነውን ነገር መጥቶ የማይገባውን ነገር ባልበዘበዘ ነበር አለ ኢየሱስ ክርስቶስ የተባረከ ይሁን ስለዚህ የመጨረሻው ዘመን ላይ ነው ያለነው ከዚህ በፊትም ደጋግሜ ተናግሬ ያለው ብዙ ነገሮችን ወደ እናንተ አምጥቻለሁ ፒስ ኤንድ ሴኩሪቲ ብለው የአውሬውን ምስል አሜሪካ ምድር ላይ አደባባይ ሲያቆሙት ያ የንስር ክንፍ የተሰጠው ፊቱ የአንበሳ የተቆጣ የአንበሳ ፊት የሚመስል እግሮቹ የድብ እግር የሚመስል ይሄ ሁሉ ምልክት ነው ሊመጣ ላለው ለሐሰተኛው ክርስቶስ ኢየሱስ በማይገባው ስፍራ መቅደስ ሰርተውለት አመቻችተው ጥርጊያ መንገድ ያዘጋል አንድ ትልቅ ምሳሌ እንድነግራችሁ ወዳለሁ በዚህ ማለዳ ኢየሱስ ክርስቶስን በስድስት ወር የሚቀድመው መጥምቁ ዮሐንስ ሊመጣ ላለው ለክርስቶስ ኢየሱስ መንገድ ጠራጊ ነበር መንገድ ጠራጊ ነበር ቢኮዝ መጥምቁ ዮሐንስ አዳኝ እንደሚመጣ መሲህ እንደሚመጣ መንገድ ባይጠርግ በዮርዳኖስ ያጠመቀ
የሰዎችን የልብ ክፋት እየገለጠ ሰዎችን ባያነቃ ኖሮ ክርስቶስ ኢየሱስ አይመጣም ነበር። ስለዚህ ልክ መጥምቁ ዮሐንስ ሊመጣላለው ለሙሽራው ለክርስቶስ ኢየሱስ ለአዳኙ ለመሲው ጥርጊያ መንገድን ያበጅ እንደነበረ፣ አሁን ደግሞ በዚህ በመጨረሻው ዘመን ሊመጣላለው ለሐሰተኛው ክርስቶስ ኢየሱስ የዚህ ዓለም ሲስተም ጥርጊያን እያዘጋጀን ያለው ፕሮሞት እያደረገው እያስተዋወቀው ነው ያለው። ስለዚህ መንቃት መቻል አለባችሁ። አንተ መንቃት፣ አንቺ መንቃት፣ ቤትሽን ማንቃት፣ ትዳርህን ማንቃት፣ ልጆችን ማንቃት፣ ፋሚሊዎችን ማንቃት መቻል አለብህ። ለምሳሌ ስለ ቫክሲን ነግሬያቸዋለሁ። በጅቡቲ በኩል የተከፈተ በር አየሁ አልኳችሁ። ይሄ ቫክሲን ልክ እንደ በር ነው። መንፈሳዊ ዓለም ላይ የማየውን ነገር ነው ደጋግሜ ወደ እናንተ የማመጣው። ስለዚህ ይሄ ቫክሲኑ ሊመጣ ላለው ለማይክሮቺፑ ኦልሬዲ ምንድን ነው? ጥርጊያ መንገድ ነው። ልክ መጥምቁ ዮሐንስ ሊመጣ ላለው ለክርስቶስ ኢየሱስ ጥርጊያ መንገድን እንዳዘጋጀ አያችሁ። ስርጓጎጡን ሜዳ እንዲሆን ጉድጓዶቹ እንዲስተካከሉ እንዳደረገ የአባቶችን ልብ የአባቶችን ወደ ልጅ የልጆችን ልብ ወደ አባት ወደ ጻርቃን ጥበብ የሚጠራው መጥምቁ ዮሐንስ ሊመጣ ላለው ለክርስቶስ ኢየሱስ ተምሳሌት እንደሆነ ምሳሌ እንደሆነ መንገዱን ጠራጊ እንደሆነ አሁንም ይሄ ማይክሮቺፕስ ከመምጣቱ በፊት ይሄንን ቫክሲን አሁን ዓለም ፓንደሚክ ሆናለች አይደል? ዘ ሆል ዩኒቨርስን ፍሪዝ ያረገ ያስጨነቀ ወረርሽኝ ቫይረስ ሙሉ ምድር ላይ ተለቋል። ይሄ ነገር ለዛ ለቺፕሱ ኦልሬዲ ምንድን ነው ብላችሁ ብትጠይቁኝ ልክ እንደ መጥምቁ ዮሐንስ ፕሮሞሽን ነው፣ ማስተዋወቂያ ነው። ኒው ወርልድ ኦርደርን ክሬት ለማድረግ አዲሷን ዓለም ለመቀበል ኢየሱስ ክርስቶስ ጌታ ነው። ስለዚህ መጽሐፍ ሲናገር እነሆ በደጅ ቆሜ አንኳኳለሁ ይላል። ማንም ድምፄን ቢሰማና ቢከፍትልኝ ወደ እርሱ እገባ። እስጩና መንቃት ይሆንልኛል በይ። በኢየሱስ ስም አዚምና ድንዛዜ ከኔና ከዘሮቼ ላይ ከእናንተና ከዘሮቻችሁ ላይ በክርስቶስ ኢየሱስ ስም የተሰበረ ይሆን። ኦልሬዲ ቤተ ክርስቲያን ሌሊት ተኝታለች፣ ቀን ደግሞ አዚም ድንዛዜ ውስጥ ገብታለች። ቤተ ክርስቲያን ከመናፍስቱ ዓለም ኪንግደም ጋር ፌስ ቱ ፌስ ልትጋጠም ደም እስከ ማፍሰስ ድረስ ልትዋጋ ልትጋደል የሚገባት ቤተ ክርስቲያን እጅና እግሯን አጣምራ የተኛችበት የመጨረሻው ዘመን ላይ ነው ያለ ነው። ስለዚህ የሰማይ አምላክ እግዚአብሔር ለዚህ ሕዝብ አለኝ ጉበኛ አድርጌአለሁ፣ ጉበኛ አድርጌአለሁ። የጉበኛ ኃላፊነትን ታውቃላችሁ ብዬ ተስፋ አደርጋለሁ። ይህ ሕዝብ ባይሰማ ነገር ግን የሰጠውን ቃል ባትናገር የዚህ ሕዝብ ደም ከእጅ ይቀበላለሁ ብሎኛል መንፈስ ቅዱስ ጌታ እግዚአብሔር። ለዚህ ሕዝብ እንደ ጉበኛ እንደ ማንቂያ ደውል አድርጌአለሁ። ሊመጣ ያለውን ጥፋት ርክሰት ከኔ ዘንድ የምትሰማውን በፊታቸው ገልጠ ንገራቸው። ቢሰሙ ነፍሳቸውን ያድናሉ፣ አንተም ከደሙ ንጹህ ትሆናለህ። ባይሰሙ እሺ ባይሉ ባይቀበሉ ደማቸው በራሳቸው ላይ ይሆናል፣ በራሳቸው ላይ ይሆናል፣ በቤታቸው ላይ፣ በልጆቻቸው ላይ፣ በህይወታቸው ላይ ደማቸው ይሆናል። ስለዚህ እግዚአብሔር አምላክ ለዚህ ህዝብ እንደ ጉበኛ አድርጌአለሁ። እንደምን እንደ ጉበኛ አድርጌአለሁ። ስለዚህ እኔ ተኝቻለሁ ልቤ ግን ነቅቷል አለች። የውዴ ቃል ነው ደጁን ይደቃል። ሃሌሉያ። ውዴ መደምደሚያ፣ እርግቤ፣ ሰላሜ ሆይ እባክሽ ክፈቺ ይላታል። ክፈቺ። አያችሁ፣ ለዚህ ነው ቀርቦ ሳለ ምን በሉት? ፈልጉት። መቼ? በቀረበ ጊዜ። የናዝረቱ ኢየሱስ በቀረበ ጊዜ፣ መንፈስ ቅዱስ በቀረበ ጊዜ። ውዴ መደምደሚያዬ፣ የሌሊቱ ዝናብ ነጠብጣቡ በቆንዳላዬ ላይ ሞልቷል። ኦልሬዲ ይሄ ቆንዳላ የአይሁድ ስርዓት አለባበስ የለበሰ ሙሽራ ነው በደጇ ያለው። ያለ ረፍት ደጃፏን ይቆረቁራል፣ ያንኳኳል፣ ግን ልትከፍትለት አልወደደችም። ውዴ መደምደሚያ፣ እርግቤ፣ ሰላሜ ሆይ እባክሽ ክፈች ይላታል። ልትከፍት አልቻለችም። የክት ልብሴን አውልቅ ያለው ረፍዶብኛል፣ ኦልሬዲ ወደ መኝታ ይወጥቻለሁ፣ እንዴት ተነስቼ የክት ልብሴን ለብሳለሁ? ጫማዎቼን አውልቅ ያለው እግሮቼን እንዴት አሳ ምክንያተ ብዙ ሆነች። አሁን ዛሬ ብዙ ሰዎች ስለ መጨረሻው ዘመን ስንነግራቸው የስ ይሄ ነገር እኮ እውነት ነው ብለው ከነገሩ ጋር ፋይት ከማድረግ ይልቅ ከመንቅ ጥቃት ይልቅ ምክንያተ ብዙ ሆነዋል። ነገርየውን አጌኒስት ከመሆን ከነገርየው ጋር ፋይት ከማድረግ ይልቅ ምክንያት መደርደር እንደ ታላቅ ምርጫ አድርገው አስቀምጠዋል። ስለዚህ መድኃኒት መጥቶላታል፣ ፈዋሽ መጥቷል፣ አዳኝ መጥቷል። ፍቃድ ግን ከእሷ ዘንድ ስላልነበረ የተዘጋውን በራፎቿን ልትከፍት ስላልወደደች ሙሽራው ትቷት ሄደ። እሱ ከሄደ ከረፈደ በኋላ ግን መንቃት ሆነላት። የዛን ጊዜ ይቺ ሴት ምን እንደገጠማት ብዙዎቻችሁ ታውቃላችሁ። ሙሽራውን ፍለጋ ወጣች፣ ወደ ከተማ ወደ አደባባይ ሄደች። ከተማ ጠባቆችን ጠርታ እባካችሁ ሙሽራዬን፣ መጽሐፍ ሲናገር የከተማ ጠባቆች ይዘው ይላል ደቅተው አይነ ርግቧን ገፈፏት ይላል። ዛሬ ነግራችኋለሁ፣
በጠላት እጅ ላይ ከመውደቃችሁ በፊት ለጠላት ለዲያብሎስ ሌባው ሊገድል ሊያርድ ሊያጠፋ እንጂ ስለሌላ ስለምንም አይመጣምና ሙሽራው ዛሬ በደጅ ቆሞ እያንኳኳ ነው። ጆሮ ያለው ትውልድ ካለ ይስማ። መንቃት እንዲሆንላችሁ ለዚህ ህዝብ ብሎኛል መንፈስ ቅዱስ ጌታ እግዚአብሔር። ጉበኛ አድርጌአለሁ። የምነግርህን ይህንን የመጨረሻውን ዘመን ቃል ባትናገር የዚህ ንጹህ ህዝብ ደም ከእጅ እሻለሁ ብሎኛል። ነገር ግን ባይሰሙ ቃሌን ባይሰሙ ባያደምጡ ባይቀበሉ ደማቸው በራሳቸው ላይ ይሆናል። አንተን ግን ለዚህ ትውልድ ለነገስታት፣ ለባለስልጣን፣ ለምድር ለሚሰማ ለሰው ዘር ሁሉ እንደ ጉበኛ አድርጌአለሁ ብሎኛል መንፈስ ቅዱስ ጌታ እግዚአብሔር። ስለዚህ መንቃት ይሁን። የሰማይ አምላክ እግዚአብሔር በኢትዮጵያ ምድር ላይ ኦልሬዲ 3000 ትናንሽ ብላቴኖችን አሳየኝ ይጻል። 3000 ጻፉና ያዙ የምትጽፉ ሰዎች 3000 ትናንሽ ብላቴኖችን አሳየኝ። መንፈስ ቅዱስ ጌታ እግዚአብሔር ጋር ሳውራ እነዚህ ነፍሳት እነዚህ ከመናፈስቱ ዓለም ኪንግደም ጋር ፌስ ቱ ፌስ ፋይት የሚያደርጉ የመጨረሻውን ዘመን ትውልድ የሚያነቁ ትውልድን ከሲኦል ከጨለማ ተናጥቀው የሚያመጡ በመጨረሻው ዘመን የምሰራባቸው ገንዘቦቼ ናቸው አለኝ። ሪቫይቫል በኢትዮጵያ ምድር ማስነሳ 3000 ነፍሳትን የሰማይ አምላክ እግዚአብሔር አምላክ አሳየኝ። ሶ የሰማይ አምላክ እግዚአብሔር በዩኤስኤ፣ ጃፓን፣ ቻይና፣ ሩሲያ፣ አውስትራሊያ፣ ስዊድንና ህንድ አገር ላይ የሚሆነውን ነገር ደጋግሜ ነግሬያቸዋለሁ። አሁንም የሰማይ አምላክ እግዚአብሔር ሞት፣ ረሃብና ስደት ጦርነትን አሳይቶኛል። ሞት፣ ረሃብ፣ ስደትና ጦርነት እነዚህ አገር ላይ ነው የምነግራችሁ። ከዛ በኋላ የመጨረሻው መልእክት ነግሬያችሁ ለእናንተ መጸለይ ይፈልጋሉ። ቪዲዮን በምትችሉት ሁሉ ፍጥነት ሼር በማድረግ ትውልድን እንድታነቁልኝ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። ያልነቃ ዶሮ አያነቃ እንዲሉ ብዬ በቀደም ቢሮ ኦፊስ ላይ ነግሬያቸዋለሁ። ያልነቃ ዶሮ አያነቃ። ኦልሬዲ ዶሮ ከማንቃቱ በፊት አስቀድሞ እሱ ሊነቃ ይገባዋል። ያልነቃ ትውልድ ሌላውን ማንቃት አይችልም። ኦልሬዲ ሰይጣን ነን ስቶፕ 24 ሰዓት ሙሉ ለክፋት፣ ለአመፅ፣ ለእርክሰት ተክቶ በሚነሳበት በዚህ በመጨረሻው ዘመን ልንተኛ አይገባም። ኢየሱስ ክርስቶስ ያድናል። ሃሌሉያ። ከአዚም ከድንዛዜ መንቃት ይሁንላችሁ። መጽሐፍ ሲናገር የናዝሬቱ ኢየሱስ እንደዚህ አለ፣ የሎጥን ሚስት አስቧት አለ። ምን ማለት ነው? የሎጥን ሚስት አስቧት ማለት ምን ማለት ነው? ኦኬ፣ የሎጥን ሚስት እያሰብን የህሊና ጸሎት እንድናደርግላት ዋው በጣም የሚገርም እኮ ነው። ስታሳዝን የጨው አምድ ሆና ቀረች የለውጥ ሚስት እንድንለው ኖ አይደለም። የለውጥን ሚስት አስቧት ሲል የናዝሬቱ ኢየሱስ ለውጥ ሚስት ምንድነው የጨው አምድ ሆና እንድትቀር ምክንያት የሆነው? ከነገሩ ጋር ህብረት ስላደረገች ነው። ከነገሩ ጋር ስለተስማማች ነው። በእግዚአብሔር ቃል አጌኒስት ስለሆነች ነው። ምንድን ነበር ነገሩ? እግዚአብሔር ሰዶምና ጎሞራ ሊያጠፋ በተነሳ ጊዜ የሰዶምና ጎሞራ የኃጢአት ጽዋ በእግዚአብሔር ዙፋን ፊት ስለሞላ እግዚአብሔር በመምሬ አድባር ዛፍ ስር ተገልጦ ለአብርሃም ሰዶምና ጎሞራ ሊያጠፋ እንደመጣ የምስራቹን ሲነግረው፣ ይህን ባድ ኒውስ ሲነግረው፣ አብርሃም ከእግዚአብሔር ጋር ቆሞ ስለ አንድ ጻድቅ ነፍስ ይሟገት ነበረ። ነገር ግን እግዚአብሔር አስቀድሞ መላእክቶችን ልኮ ያችን ሰዶምና ጎሞራ ከሚያጠፋበት ምድር የወንድሙ ልጅ የሆነውን ሎጥን ከጥፋት ሊያድን በወደደ ጊዜ እግዚአብሔር ዘላለማዊ ትእዛዝ ሰጥቷቸው ነበረ። ወደ ሰዶምና ጎሞራ ዞረው እንዳያዩ፣ እንዳይመለከቱ፣ ህብረት እንዳያደርጉ፣ እንዳይስማሙ፣ ከእግዚአብሔር ሐሳብ ጋር አጌኒስት እንዳይሆኑ የእግዚአብሔር ድምፅ ወደነ ሎጥ ወደ ሚስቱ ወደ ልጆቹ መጥቶ ነበረ። ተመልከቱ፣ ሎጥ እኮ ሚስቱ የጨው አምድ ሆና ስትቀር ዞሮ አላያትም። የጨው ዳምት ትሁን ጉልቻ ትሁን የሆነ ነገር ትሁን አያውቅም። ለምን ሲባል ሰውየው ከሰማው ድምፅ ጋር ህብረት አድርጓል። ነገር ግን የሎጥ ሚስት የጨው አምድ ሆና የቀረችበትን ምስጢር የናዝሬቱ ኢየሱስ ሲናገር የሎጥን ሚስት አስቧታል። ከነገሩ ጋር ህብረት ስላደረገች ነው። ከነገሩ ጋር ስለተስማማች ነው። ከነገሩ ጋር ህብረት ስላደረገች ነው። ነገሩን እግዚአብሔር የተናገረው ነገር እውነት አይደለም ብላ በልቧ የስንፍና ሐሳብ ስለገባ ነው። አያችሁ፣ የጨው አምድ ሆና ቀረች ይላል መጽሐፍ ሲናገር። ከገብረ ሰዶማውያን ጋር ከሌዝቢያንስ ጋር ገና ልቦ አልተፋታም ነበረ። ህብረት አድርጋ ተስማምታ ነበረ። ከዛ አሰራር ጋር አልተላቀቀችም ነበረ። እግዚአብሔር በእሳት ንፍር በዲን ሰዶምና ገሞራ ሲያጠፋ ኑ አለች። ከተማው እንዴት እንደሆነ ለማየት በዘወረች ጊዜ ወዲያው ይላል የጨው አምድ ሆና ቀረች ይላል። ዛሬ ነግራችኋለሁ እግዚአብሔር በነዚህ በጠቀስኳቸው ሰባት አገራት ላይ ሊያደርግ ያለው ነገር አለ። እናንተ ግን
የእግዚአብሔርን ምርጥ ቃ የምትሸከም ታቦቱ ክርስቶስ ኢየሱስን በልባችሁ ያነገሳችሁ ከመካከላችሁ ውጡ፣ እርኩስን ነገር አትንኩ፣ እልፍ እልፍ በሉ፣ ከሐሳባቸው ጋር አትስማሙ፣ ከጨለማ ጋር ህብረት አታድርጉ፣ እግዚአብሔር በማይከብርበት ነገር አትጠመዱ፣ እግዚአብሔር ደስ በማይሰኝበት ነገር ህብረት አታድርጉ፣ ከመካከላችሁ ይልቅስ ምን በሉ ውጡ። እግዚአብሔር አምላክ ከሶዶምና ገሞራ ሊያወጣቸው በወደደ ጊዜ ህብረት አታድርጉ አትስማሙ አላቸው። ሎጥ ከሁለት ሴት ልጆቹ ጋር አልተስማማም፣ ህብረት አላደረገም፣ ለእግዚአብሔር ድምፅ ታዞ ወጣ። ሚስቱ ግን ከእግዚአብሔር ድምፅ ጋር አጌኒስት ነበረች። በዞረች ጊዜ የጨውድ አምድ ሆና ቀረች ይላል። ኢየሱስ ክርስቶስ ጌታ ነው። የሰማይ አምላክ እግዚአብሔር በአዲስ አበባ በኢትዮጵያ ነው የምነግራችሁ፣ አዲስ አበባ በባህር ዳር መቀሌ ድሬዳዋ እኔ ተወልጄ ያደግኩበት አገር ነው። በደንብ ስሙኝ። በአዋሳ ምድር ላይ የሰማይ አምላክ እግዚአብሔር 2.5 ሚሊዮን ወንዶችን በገብረ ሰዶም ስፒሪት አታክ የተደረጉ ዛሬ ሌሊት የሰማይ አምላክ እግዚአብሔር አሳየኝ። 2.5 ሚሊዮን ኢትዮጵያ ውስጥ ነው የምነግራችሁ፣ ባህር ዳር፣ አዋሳ፣ መቀሌ፣ ድሬዳዋ ላይ እግዚአብሔር አምላክ በዚህ በገብረ ሰዶም መንፈስ የተጠቁ 2.5 ሚሊዮን ሰዎችን አሳይኝ። ከነዚህ መካከል ሎርማን ፐርሰኖች አሉ፣ በደንብ ስሙኝ። ባለስልጣኖች እዚህ ውስጥ አሉ፣ በደንብ ስሙኝ። አርቱ ዓለም ላይ ያሉ አሉ፣ በዚህ ውስጥ በደንብ ስሙኝ። በቤተ ክርስቲያን ፕሮቴስታንት፣ በካቶሊክ፣ በኦርቶዶክስ ተዋህዶ ቤተ ክርስቲያን፣ በጆቫ ዊትነስ፣ በፕሮቴስታንት መካከል፣ በእስልምና ሃይማኖት ውስጥ ተሰግስገው የገቡ የገብረ ሰዶም አባል የሆኑ 2.5 ሚሊዮን ሰዎችን የሰማይ አምላክ እግዚአብሔር አሳየኝ። ለተቀረው ሕዝብ እንደ ጉበኛ ጨው አለኝ። የሚሰማ ትውልድ ካለ ይስማ። እግዚአብሔር አምላክ በሚገርም ሁኔታ 3000 ትናንሽ ብላቴኖችን ወንድና ሴት ነቢያቶችን እግዚአብሔር አምላክ አሳየኝ። በመጨረሻው ዘመን የኔን ድምፅ የሚያስተጋቡ፣ የኔን ቁጣ የሚቆጡ፣ የኔን ጩኸት የሚጮሁ እነዚህ 3000 ነፍሳትን እግዚአብሔር አምላክ አዘጋጅቻለሁ። እግር የሚሆኑኝ፣ እጅ የሚሆኑኝ፣ አፍ የሚሆኑኝ የጽድቅን ወንጌል ይዘው በጨለማ ላይ የሚነሱ ትናንሽ ብላቴና በሰው አይምሮ ያልታሰቡ በሰው ልብ ስፍራ ያልተሰጣቸውን አስነሳለሁ። ነገር ግን አስቀድመ ይህንን ተናገር፣ 2.5 ሚሊዮን የገብረ ሰዶም ቤተሰብ የሆኑ አሁን እነዚህ የገብረ ሰዶም አባላቶች በቤተ ክርስቲያን ሾልከው ገብተዋል፣ ስር ሰደዋል፣ ዓመታት አስቆጥረዋል። እግዚአብሔር አምላክ እነዚህ በቤተ ክርስቲያን ስር ሰደው በክርስትና ካባ የተሸፈኑ በእስልምና ካባ የተሸፈኑ የሰይጣንን ሐሳብና እቅድ የሚያስፈጽሙ ስር መሰረታቸው ከጥልቁ ጋር የሆነ ስር መሰረታቸው ቁርኝታቸው ከጥልቁ ጋር የሆነ የገብረ ሰዶም አባላቶች አሉ። እግዚአብሔር አምላክ አጠራለሁ፣ በፊታቸው ቆማለሁ፣ አዋርዳቸዋለሁ። እግዚአብሔር አምላክ መሰዊያቸውን እሰነጥቃለሁ። የራሳቸው ኮድ አላቸው፣ መግባቢያ ቋንቋ አላቸው። በእስልምና፣ በክርስትና፣ በኦርቶዶክስ፣ በካቶሊክ ውስጥ ተሰግስገው የገቡ ምንም የማያውቁ አዳዲስ ልጆችን አታክ የሚያደርጉ የሚያጠቁ የገብረ ሰዶም አባላቶች አሉ። በፊታቸው እቆማለሁ። ንስሐ ይግቡ፣ ይመለሱ። እምቢ የሚሉ ከሆነ ይህንን ዓመት አይሻገሩም። ሞት በፊታቸው፣ ጥፋት በፊታቸው፣ ውርደት በፊታቸው አለ ይላል የሰራዊቱ ጌታ እግዚአብሔር። ባለስልጣን ውስጥ አሉ፣ ትላልቅ የነገስታት ቢሮ ውስጥ አሉ፣ ትላልቅ የመንግስት ተቋማት ውስጥ አሉ፣ ቤተ ክርስቲያን ውስጥ በክርስትና ካባ ቄስ የተባሉ፣ ፓስተር የተባሉ፣ ነቢይ የተባሉ፣ ዘማሪ የተባሉ ገብረ ሰዶማውያን ናቸው። እግዚአብሔር የሚጠላውን የሚጸየፈውን የሚያደርጉ ምንም የማያውቁትን የሚደፍሩ ማዲና ሲላባንዶ ሲባ ወዳጄ እነግርሃለሁ፣ አትሻገራትም ይችን ዓመት። እግዚአብሔር አስቀድሞ ከፍጥረት መጀመሪያ ይህ የሰዶም መንፈስ ልክ ቢሆን ወንድን ከወንድ ጋር በፈጠረ ነበረ። ይህ ሌስቢያስ ስፒሪት ልክ ቢሆን ከፍጥረት መጀመሪያ እግዚአብሔር ሴትን ከሴት በሰራ ነበረ። ነገር ግን እግዚአብሔር የሚጸየፈው ሰማይ የማይከብርበት ነገር እንደሆነ ስለሚያውቅ መለኮት አስቀድሞ ወንድና ሴት አድርጎ ሰራ። ወዳጄ ከዚህ ከገብረ ሰዶም ከሌስቢያንስ ቢሃይንድ የሚሰራው የሉሲፈር መንግስት ነው፣ የ666 መንግስት ነው። ቢኮዝ ዲፖፕሌሽን ላይ የሚሰራ ነው። የህዝብ ቁጥር ለመቀነስ ነው። ጀንደር ጾታ መቀየር፣ ወንድ ወደ ሴት፣ ሴትን ወደ ወንድ የሚያደርግ መንፈስ። ይሄ አሰራር የትውልድን ቁጥር ለመቀነስ የሚጠቀሙበት ነው። በደንብ ያዙልኝ። ሌላ የሰማይ አምላክ እግዚአብሔር በአውሮፓ በአሜሪካ ምድር ላይ ደግሞ በኢትዮጵያ ምድር ላይ
የሚጮሁ የሕፃናት ድምፅን አሰማኝ። ምን አይነት ሕፃናቶች እንደሆኑ ላሳያችሁ። የሰማይ አምላክ እግዚአብሔር ምን እንዳሳየኝ፣ በአፖርሽን ምክንያት በአራት ወር በሶስት ወር ጽንስ እየተጨነገፈ የሚሞቱ ሕፃናት ልክ እንደ አቤል ደም ከምድር ወደ ሰማይ የሚጮው የሕፃናትን ነፍስ እግዚአብሔር አምላክ አሳየኝ። አሁንም የሚሰማ ትውልድ ካለ ይስማ። እንደ አቤል ደም ከምድር ወደ ሰማይ የሚጮሁ የሕፃናትን አፖርሽን ጽንስ ማቋረጥ፣ በዛ ላይ የሚሰራ ደም መጣጭ የነፍስ መስዋዕትን የሚቀበል የሉሲፈር መንግስትን አሰራር፣ የጠለቀ አሰራር የሰማይ አምላክ እግዚአብሔር አሳየኝ። እግዚአብሔር ስለ እነዚህ ሕፃናት ስል እፈርዳለሁ አለኝ። አይቀርም አሁንም እነዚህ ዩኤስኤ፣ ጃፓን፣ ቻይና፣ ሩሲያ፣ አውስትራሊያ፣ ስዊድንና ህንድ የሚባሉ አገራት ከፊታቸው ሞት ሞት ሞት፣ ረሃብ፣ ስደት፣ ቸነፈር፣ ጦርነት አለ፣ ያልቋታል። ራሳቸው በታጠቁት መሳሪያ ፈነዳርተው ተላልቀው ይጨራረሳሉ። የታመኑባቸው ሀብታቸው፣ ብራቸው፣ ወርቃቸው ከእጃቸው ይበተናል። የታመኑባቸው የተንጣለሉ ህንፃዎቻቸው በጦር መሳሪያ ይፈርሳሉ። አገራቸው የቀበሮች ማደሪያ ትሆናለች፣ የቀበሮች ማደሪያ ትሆናለች። ለምን ሲባል ብዙ ተባዙ፣ ምድሪትን ሙሉ አለ እግዚአብሔር። በእግዚአብሔር ሀሳብ ላይ አጌኒስት ሆነዋል። ተመልከቱ፣ እግዚአብሔር የሚሰራው በሰው ነው። ሉሲፈር ደግሞ የሰው ዘርን አልይ አለ። የሰው ዘርን አልይ፣ በፍጹም የሰው ዘርን ማየት አልፈልግም አለ። እግዚአብሔር የሚሰራው ደግሞ በማን ነው? በሰው ነው የሚሰራው። የሰማይ አምላክ እግዚአብሔር በሰው በኩል አልፎ ነው እግዚአብሔር የሚሰራው። ነገር ግን የሉሲፈር ደግሞ መንግስት የሰው ዘርን አልይ አለ። ለእኔ ወደ ተዘጋጀ ወደ ቶኑ ወደ ሳት ባር ዲን አብረውኝ ይግቡ አለ። ስለዚህ የእግዚአብሔር መልክን በማበላሸት የእግዚአብሔርን እቅድና ፕሮግራም አጌንስት በመሆን በመቃወም እግዚአብሔርን እያስቆጣ ያለውን የሉሲፈርን መንግስት እግዚአብሔር በቁጣ ይገለጽበታል። ስለዚህ ለምርጦቼ ለልጆቼ እግዚአብሔር የማንቂያ ደውል ተናገራለኝ። እንደ ጉበኛ ለዚህ ህዝብ አድርጌያለሁ። መንቃት የሚችል ትውልድ ካለ፣ የሚሰማ ትውልድ ካለ ይስማ አለኝ መንፈስ ቅዱስ ጌታ እግዚአብሔር። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳቼ እርግቤ መደምደሚያ ሆይ በራሴ ጠል በቆንዳን ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። እርሷ ደግሞ ምክንያተ ብዙ ስለሆነች እንደዚህ አለችው፣ ቀሚሴን አወለቅሁ እንዴት እለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? ወዳጄ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሳው፣ እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ እከፍትለት ከፈትሁለት፣ ውዴ ግን ፈቀቅ ብሎ አልፎ ነበረ። ነፍሴ ከቃሉ የተነሳ ደነገጠች፣ ፈለግኩት አላገኘሁትም፣ ጠራው አልመለሰልኝም። ከተማይቱን የሚሰሩ ጠባቂዎችን አገኘው፣ መቱኝ፣ አቆሰሉኝ። ቅጥር ጠባቂዎች የአይን እርግብ መሸፈኛዬን ወሰዱት ይላል እግዚአብሔር ቃል ሲናገር። እንድትነቁ እግዚአብሔር ይፈልጋል፣ እንድትነቁ እግዚአብሔር ይፈልጋል። በጣም የሚገርም ነገር ልንገራችሁ። ኑሆም ሚልና በወይን ጠጅ ስካር ተኛ፣ አንቀላፋ ተኛ ይላል። ነገር ግን መጽሐፍ ሲናገር ኖሆም ከወይን ጠጅ ስካሩ ነቃ ይላል። በደም ስሙ፣ ኖሆም ከወይን ጠጅ ስካሩ ነቃ። መጽሐፍ ሲናገር በነቃ ጊዜ ታናሽ ልጁ በእርሱ ላይ ያደረገውን ነገር አወቀ ይላል። ኖሆ መቼ ነው ያወቀው ስትሉ፣ የነቃ ጊዜ። ተመልከቱ፣ ኖሆ ከወይን ጠጅ ስካሩ በነቃ ጊዜ ታናሹም ልጁ በእርሱ ላይ ያደረገው ነውር እንዴት ገበናውን ገልጦ እንዴት እንደተሳለቀበት በአባቱ አፍረተ ሥጋ እንዴት እንደተሳለቀ እንዴት ልብን የሚያሳዝን ነገር እንዳደረገ ኖሆ ያወቀው መቼ ነው? በነቃ ጊዜ ይላል። ኢየሱስ ያድናል። ኖሆም ከስካሩ በነቃ ጊዜ ታናሽ ልጁ በእርሱ ላይ ያደረገውን ነገር አወቀ ይላል። ወዳጆቼ የጠላትን አሰራር፣ የሉሲፈርን የጠለቀ ክፋት፣ አመፁን፣ ጨለማውን፣ ኤቭሪ ሰዶሙን፣ ሌዝቢያንሱን፣ ኤቭሪ ነገር ማወቅ የምትችሉት ካላችሁበት አዚምና ድንዛዜ መንቃት በቻላችሁ ጊዜ ብቻ ነው። ኑሆ በሰከረ ጊዜ፣ ሰክሮ በወደቀ ገበናው በተገለጠ ጊዜ ኑሆ ፈጽሞ የሆነውን ነገር አላወቀም ነበረ። መጽሐፍ ሲናገር ግን ኑሆ ከስካሩ በነቃ ጊዜ ታናሽ ልጁ በእርሱ ላይ ያደረገውን የተሳለቀበትን ነገር አወቀ ይላል። አወቀ። ከዛ በኋላ ነው በልጁ ላይ ቃል ያወጣበት። ዛሬ ነግራችኋለሁ፣ ዙሪያችሁን የከበበውን ነገር ለማወቅ እናንተ ካላችሁበት አዚምና ድንዛዜ መንቃት መቻል አለባችሁ። የዛን ጊዜ ስትነቁ ነው ለብዙዎች በረከት መሆን የምትችሉት፣ ለብዙዎች ማምለጥ ምክንያት መሆን የምትችሉት። ሶ የሰማይ አምላክ እግዚአብሔር በኢትዮጵያ ምድር ላይ 3000 ነፍሳትን አሳይቶኛል። አዳዲስ
ትናንሽ ገና እግዚአብሔር አምላክ የሚሰራባቸው የሚጠቀምባቸው የትውልድን ቀንበር የሚሰብሩ በቤተ ክርስቲያን ያለውን የሰረኝነት ስፒሪት አርገው የሚያወጡ ቢኮዝ ቤተ ክርስቲያን ለሊት ተኝታለች፣ ቀን ድንዛዜ ውስጥ ገብታለች። ቤተ ክርስቲያን የፖለቲካ ጥገኛ ሆናለች። ቤተ ክርስቲያን የተሰጣትን ሪስፖንሲቢሊቲ በስርዓትና በአግባብ መወጣት አልቻለችም። ከዚህ ነገር የተነሳ የጥፋት የእርኩሰት ልጅ በማይገባው ስፍራ በኢየሩሳሌም ሶስተኛው መቅደስ ተሰርቶለት ሊመጣ በደጅ ነው ያለው። ስለዚህ ይሄ እያንዳንዱ ቫክሲን በሉት ማይክሮቺፕሱን በሉት ዓለም ፓንደሚክ በሆነችበት ወረርሽኝ አሁን ጥርጊያ መንገድ ልክ መጥምቁ ዮሐንስ ሊመጣ ላለው ለክርስቶስ ኢየሱስ የጥርጊያ መንገድ እንዳዘጋጀ የአባቶችን ልብ ወደ ልጆች ወልጆችን ወደ ጻርቃን ጥበብ እንደመለሰ አሁን ፕሮሞት እየተደረገ ነው ያለው። ማ ሉሲፈር እየተሰበከ ነው ያለው። ማ ሉሲፈር ለምን የአንታይ ክራይስት ስፒሪት በደጅ ነው ያለው። ኢየሱስም ሊመጣ በደጅ ነው ያለው። ንጥቀት ወረደ የደረሰበት ዘመን ነው ያለ ነው። በፍጹም መቃወም አለባችሁ። ሶ የሰማይ አምላክ እግዚአብሔር የመጨረሻ መልእክት ልናገርና ልጨርስና እናንተ ላገልግላችሁ። ኢየሱስ ክርስቶስ ጌታ ነው። የሰማይ አምላክ እግዚአብሔር ከፍጥረት መጀመሪያ አንስቶ እስከ ዛሬ ድረስ ሆኖ የማያውቅ ነገር በምድር ላይ ይመጣል አለኝ። ደግሜ እናገራለሁ። ከፍጥረት መጀመሪያ አንስቶ እስካሁን ድረስ ሆኖ የማያውቅ ነገር አሁን ከፊት ሊመጣ ያለ ረሃብ፣ ችግር፣ ቸነፈር፣ ጥፋት አለ አለኝ። ይሄ የሚመጣው ነገር ከፍጥረት መጀመሪያ ጀምሮ መጥቶ የማያውቅ ነው አለኝ የሰማይ አምላክ እግዚአብሔር። በጣም ደንግጫለሁ። እጅግ በጣም ሾክ አድርጌያለሁ። ጌታ ግን ቃል ሰጠኝ። ቃሉን በፊታችሁ ገልጬ ከማንበብ በፊት አንድ ነገር እንገራችሁ። ከፍጥረት መጀመሪያ ጀምሮ በምድር ላይ ያልሆነ ምንም ነገር የለም። ተመልከቱ። ከውድቀት በኋላ አዳምና ሔዋን ከእግዚአብሔር ሐሳብና እቅድ ጋር አጌንስት ከሆኑ በኋላ ከእግዚአብሔር ዘላለማዊ ሐሳብ ከወጡ ዘመን አንስቶ የጥፋት ውሃ 40 ቀን ሙሉ የሰማይ መስኮት ተከፍቶ ሰማይና ምድር ተስማምተው የሰው ዘር ሁሉ በውሃ ጥፋት ጠፋ። ይሄ የመጀመሪያው ጥፋት ነው። በሶዶምና ጎሞራ የእሳት ንፍር ዲን ከሰማይ ወርዶ ምድር ጠፋ። ረሃብ፣ ችግር፣ ቸነፈር፣ የባቢሎንን ምርኮ የሰባ ዓመቱን አስቡ። 430 ዓመት የዕብራውያንን የባርነት ዘመን አስቡ። ይሄ ሁሉ በምድር ላይ የመጣ ምንድን ነው? ጥፋት ነው። የእሳተ ጎሞራ የንፋስ ሄሪኬን የሚባል ንፋስ፣ አውሎ ንፋስ፣ ወረርሽኝ፣ የመሬት መሰንጠቅ፣ ችግር፣ ቸነፈር፣ ጦርነት፣ የጦር ድምፅ፣ ይሄ ሁሉ የሆነ ነው። አሁን ግን በመጨረሻው ዘመን አሁን ከነገርኳችሁ ከጠቀስኳችሁ ሆኖ የማያውቅ ከመቼ ከፍጥረት መጀመሪያ አንስቶ ሆኖ የማያውቅ ነገር ከፊታችን ሊሆን ያለ ነገር አለ። እግዚአብሔር የተቀጠሩ ዓመታቶችን የሰማይ አምላክ እግዚአብሔር አሳይቶኛል። እስቲ እግዚአብሔርን ቃል በማቴዎስ ወንጌል ምዕራፍ 24 ላይ ያለውን ቃል አውጡ። ማቴዎስ 24 እስቲ ቃሉን አውጡት። ኢየሱስ ያድናል። ማቴዎስ ምዕራፍ 24 ቁጥር 21 ላይ ያለውን ቃል እስቲ ፖስት አድርጉልኝ። ለብዙዎች ትምህርት እንዲሆን ይህንን ቃል ፖስት አድርጉልኝ። ኢየሱስ ሲናገር እንደዚህ አለ፣ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። ፖስት አድርጉት ይህን ቃል፣ ቶሎ በሉ፣ ለብዙ ሰዎች በረከት ይሆናል። እነዚያ ቀናቶች ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበረ። ነገር ግን እነዚያ ቀናቶች ስለተመረጡ ሰዎች ያጥራሉ አለ። ስለተመረጡት ስለማ? ስላንቺ፣ ስላንተ፣ ስለኔ። እነዛ የምን ከመጀመሪያ ከፍጥረት መጀመሪያ ጀምሮ ሆኖ የማያውቅ መከራ አለ አለ እግዚአብሔር ሲናገር። መቼ? በመጨረሻው ዘመን። ነቢያቶች በነቢያት መንፈስ እንዴት እንደተናገሩ እግዚአብሔር ቃል አሳያቸዋለሁ። በዚያን ጊዜ እያመለከተ ነው። በዚያን ጊዜ ወደፊት ሊሆን ያለውን ነገር ነው ኢየሱስ የሚያወራቸው። ቢኮዝ ኢየሱስ ንጉሥ ነው፣ የነገሥታት ንጉሥ ነው፣ ሊቀ ካህን ነው። ኢየሱስ ክርስቶስ ነቢይም ጭምር ነው። የነቢያት መንፈስ ይሰራበታል። ስለዚህ በነቢያት መንፈስ በመገለጥ ውስጥ በመንፈስ መነዳት ውስጥ ሆኖ ፎር ፊውቸር በኔና በአንቺ ዘመን ሊመጣ ያለው ነገር በጣም እኮ የሚገርማችሁ፣ ለምሳሌ ዳንኤል ምዕራፍ 7 ቁጥር 4 ሄዳችሁ ስታነቡ፣ ራእይ ምዕራፍ 13 ሄዳችሁ ስታነቡ ፒስ ኤንድ ሴኩሪቲ ብለው ኢሮፒያን ዩኒየን በር ላይ የቆመውን ያንን የተቆጣ የአንበሳ ፊት ያለው ጥርሱ ያገጠጠ የታላቁ የንስር ክንፍ የተሰጠው የድብ እግር ያለውን አውራ አይታችሁታል፣ ብዙዎቻችሁ ማለት ነው። እና የንስሩን ክንፍ አይታችሁታል። ሙሉ የንስሩ ክንፍ በህብረ ቀለማት ያሸበረቀ ነው። ልክ እንደ ፒኮክ ጭራ ማለት ነው፣ በህብረ ቀለማት። አሁን ይሄ ህብረ ቀለማት የገብረ ሰዶምን የሚያመለክት ነው። ሌላ በጣም ትልቅ ሴክሬት ነገር ልንገራችሁ፣ ይሄ ህብረ ቀለማት
ኢየሩሳሌም የአስራ ሁለቱን የእስራኤል ነገድ የሚያመለክት የህብረ ቀለም ምልክት ነው። አስራ ሁለቱ እነ ይሳኮር፣ ዛብሎን፣ ንፍታሌም ነገድ ማለት ነው። እነ ቢንያም ነገድ፣ አስራ ሁለቱ የእስራኤል ነገድ። ሶስተኛው መቅደስ ተሰርቶ ሐሳዊው መሲሁ ክርስቶስ ኢየሱስ አንታይ ክራይስት ስፒሪት በኢየሩሳሌም በተሰራው መቅደስ መጥቶ ከመቀመጡ በፊት ኦልሬዲ አስራ ሁለቱ ነገድ ዌልካም እንደሚሉት እንደሚቀበሉት ምልክት ማሳያም ጭምር ነው። ይሄ የማንቂያ ደውል ነው። አሁን በዓለም ላይ ያሉ ነገስታቶች ሁሉ አንድ ናቸው። የተጣሉ ሲመስሉ፣ ቋንቋቸው ጉራማይሌ ሲመስል፣ ማይግባቡ ሲመስሉ፣ ሁሉም አንድ ናቸው። የሚሰሩት ለአውሬውና ለአውሬው ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ይሄንን አራት ነጥብ ዘግታችሁ እንድትይዙ ይፈልጋል። ስለዚህ የታላቁ የንስር ክንፍ የተሰጠው ይሄ ፒስ ኤንድ ሴኩሪቲ ተብሎ በኢሮፒያን ዩኒየን በር ላይ የቆመው አውሬ ምስል በክንፉ ላይ ያሉ ህብረ ቀለማቶች የሚያመለክቱት የሰዶማውያንን እውቅና መስጠት፣ ሰዶማውያንን አክሴፕት አድርገናል። ለምን መሰላችሁ? ብዙ ተባዙ ምድሪቷን ሙሉ የሚለውን ሀሳብ የሚቃወም ስለሆነ ኦልሬዲ ይሄ የአውሬው የጠለቀ አሰራር ይሄንን አክሴፕት አድርጎታል። ስለዚህ ነቢያቶች አስቀድመው ኦልሬዲ እግዚአብሔር ከብዙ ሺህ ዓመታት በፊት ስለሚመጣው ስለ አውሬው ነግሮናል። በመጽሐፍ ቅዱስ ተቀድመዋል። ሉሲፈር ኦልሬዲ የቀደመ መስሎታል። እግዚአብሔር ግን ቀድሞ ለትውልዱ ለምርጦቹ ይሄን ነገር አመልክቷል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በዚያን ጊዜ ከዓለም መጀመሪያ ጀምሮ ከፍጥረት መጀመሪያ ማለት ነው እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ማቴዎስ 24 ቁጥር 21 እስቲ ትንቢተ ዳንኤልን አውጡልኝ። ምዕራፍ 12 ቁጥር 1 ትንቢተ ዳንኤል ምዕራፍ 12 ቁጥር 1 በዚያን ዘመን ስለ ሕዝቡ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነው ጀምሮ ይላል። ሕዝብም ከሆነ ጀምሮ ማለት ከፍጥረት መጀመሪያ ማለት ነው። ሕዝብም ከሆነ ጀምሮ የሰው ልጅን ብዙ ተባዙ ከአዳምና ሔዋን ጀምሮ ማለት ነው። ኢየሱስ ጌታ ነው። ይህ ዘ ፕሮፌት ዳንኤል የሚገርም ነብይ ነው። ሕዝብም ከሆነው ጀምሮ ከዚያን ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል አለ። ህዝብም ከሆነው ጀምሮ እንደዚህ ሆኖ የማያውቅ ታላቅ መከራ ይሆናል። ዳንኤል ነው ይህንን የተናገረው። ስለዚህ የሰማይ አምላክ እግዚአብሔር ከፊት ምን አለ? ጥፋት አለ። ዓለም ከተፈጠረ ጀምሮ ሆኖ የማያውቅ ከዚህ በፊት የዛሬ ዓመት አንድ የሚገርም ሜሴጅ ነግሬያቸዋለሁ። ከሌላ ዓለም ላይ ብያቸዋለሁ፣ እንደ ቱባ ክር የሚመስል የሚቃጠል ምን የሚያካክል ነገር እየመጣ ከተማ ሲመታ አይቻለሁ። የሰማይ አምላክ እግዚአብሔር አሳይቶኛል። አውሮፓ ላይ ሲወድቅ፣ አሜሪካ ላይ ሲወድቅ አይቻለሁ ብያቸዋለሁ። ይሄ ማለት ዓለም ከተፈጠረ ጀምሮ ሆኖ የማያውቅ ማለት ነው። ጆሮ ያለው ትውልድ ካለ ይስማ፣ አንባቢው ያስተውል። አያችሁ፣ የሚያነብ ሰው ነው ማስተዋል የሚችለው። ዳንኤል የሚናገረው ለዚህ ነው። የእርኩሰት የጥፋት ልጅ በማይገባው ስፍራ ቆሞ ባየ ጊዜ አንባቢው የዛን ጊዜ ያስተውላል። በዳንኤል መጽሐፍ የተነገረው የእርኩሰት ልጅ፣ የጥፋት ልጅ፣ የአመፅ ልጅ በማይገባው ስፍራ ቆሞ ባያችሁ ጊዜ የዛን ጊዜ አንባቢው አይምሮ ያለው ሰው ካለ ምን ይበል? ያስተውል፣ ያስተውል። ንሆ እኮ ከስካሩ በነቃ ጊዜ ታናሹ ልጅ በእርሱ ላይ ያደረገውን ነገር አወቀ ነው የሚለው። አወቀ መቼ? በነቃ ጊዜ። ክብር ለመንፈስ ቅዱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። በዚያን ዘመን ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ዘመን ስለ ሕዝቡ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነው ጀምሮ ከዚያን ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያን ዘመን በመጽሐፍ ተጽፎ የተገኘ ሕዝቡ ሁሉ እያንዳንዱ ይድናል። እያንዳንዱ ምን ይላል? ይድናል። እስቲ ጩይና ይድናል በይ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ፒስ ኤንድ ሴኪሪቲ ብለው አምጥቶ ሲያቆሙት የተሰሎንቄ ጸሐፊ ሐዋርያው ቅዱስ ጳውሎስ ከብዙ ሺህ ዓመታት በፊት ስለዚህ ነገር እንዲህ ብሎ ጻፈልን። በተሰሎንቄ መጽሐፍ በደንብ ይህንን ቃል አንደኛ ተሰሎንቄ አውጡልኝ፣ ፖስት እንድታደረጉ ትፈልጋለሁ። ዛሬ አብረን ነው የምንማረው። ከዛ በኋላ የትንቢት ጊዜ ያላችሁ ለታመሙ ሰዎች ይጸልያለሁ። ቀንበር ይሰበራል፣ ትውልዱ ይነቃል፣ ኢየሱስ ያድናል። አሁን እነሱ ምን ብለው ነው ያቆሙት? የድብ እግር አለው፣ የተቆጣ የአንበሳ ፊት አለው፣ የነብር አካል አለው። ከዛ በኋላ የታላቁ የንስር ክንፍ ተሰጥቶት የለ አንደኛ ተሰሎንቄ ሰላማዊትዬ ዘመንሽ ይባረክ፣ አንቺ ብሩክ ሴት ነሽ። ኢን ጂሰስ ኔም አያችሁ፣ አብራችሁኝ ሰራተኛ ሆናችሁ ስሩ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 3 ላይ ቶሎ በሉ አውጡልኝ ይሄንን ቃል። እነሱ ሰላም ነው፣ የዓለምን ሰላም የዓለምን ደህንነት የሚያስጠብቀው አውሬ ይሄ ነው አሉ። እንግዲህ የሰላም አለቃ ማን ነው? ኢየሱስ ነው። የሰላም ሁሉ መድኃኒት፣ የሰላም ሁሉ ሪሶርስ፣ የሰላም ሁሉ አባት፣ የሰላም አለቃ ማን ነው? ክርስቶስ ኢየሱስ ነው። ስለዚህ አሁን ኢየሱስ ክርስቶስ አይደለም ሰላም የሚሰጠን፣ ሰላምና ደህንነታችን ሊያስጠብቅ የሚችለው ይሄ አውሬ ነው ብለው
የተቆጣ የአንበሳ ፊት ያለው የድብ እግር ያለው የታላቁ የንስር ክንፍ የተሰጠው አውሬ ዩሮፒያን ዩኒየን በራፍ ላይ አቁመው መርቀው እውቅና ሰጡት አይደለ? መጽሐፍ ቅዱስ ስለዚህ አውሬ ሰላም ነው ሲሉ ምን እንደሚሆንባቸው መጽሐፍ ቅዱስ ምን ይላል? ሰላምና ደህንነት ነው ሲሉ ይላል። ያን ጊዜ አይ የኔ ጌታ እኔ እኮ ወንጌል እንዲደስ እንደሚለኝ ይሄ ቃል የህይወት ቃል አዳኝ ቃል ፈዋሽ ቃል በጣም የሚገርም ቃል በደንብ ስሙ። እነሱ አውሬውን አምጥተው ያቆሙት ፒስ ኤንድ ሴኩሪቲ ብለው ነው። የሰላምና የደህንነት ሪሶርስ ነው፣ የዓለምን ሰላምና ደህንነት የሚጠብቀው ይሄ አውሬ ነው ብለው አምጥተው አስቀመጡት። አውሬውን የሉሲፈርን ማለት ነው። መጽሐፍ ቅዱስ ግን ስለዚህ አውሬ ሲናገር ምን ይላል? ሰላምና ደህንነት ነው ሲሉ ያን ጊዜ ምጥር ጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶ አያመልጡም ይላል። ከቶ አያመልጡም፣ ከቶ አያመልጡም። ክብር ለመንፈስ ቅዱስ ይሁን። ነግሬያቸዋለሁ፣ ብዙ ጊዜ ከእግዚአብሔር ድምፅ አምጥቼ ዓለም ላይ ፕሮፌሲ ስናገር ይሄ ጠንቋ፣ ይሄ ሟርተኛ ሞት ብቻ ነው የሚናገር። ወዳጄ ወዳጄ እግዚአብሔር የሚያስቆጣው ነገር ሁሉ እኔን ያስቆጣኛል። እግዚአብሔር የሚስማማው ነገር ሁሉ ይስማማኛል። እግዚአብሔር የሚጠላውን እጠላለሁ፣ እግዚአብሔር የሚወደውን እወዳለሁ። ይሄ እኮ ይሄ የኪንግደም ጉዳይ ነው። የመናፈስቱ መንግስት የጠለቀ ክፋት አሰራር ነው። እግዚአብሔር የሚሰራው በሰው ነው። ሰይጣን እኮ ፈጽሞ የሰው ዘርን አልያለ። የእግዚአብሔር መልክ የሆነውን ክቡር የሆነውን ሰው በአምሳሉ የተፈጠረውን ሰው አረከሰ። ወንዱን ወደ ሴት፣ ሴቷን ወደ ወንድ ቀየረ። ወንድን ከወንድ ሴትን ከሴት አጋባ። ከዚህ በላይ ምን ጥፋት ይምጣ? የእርኩሰት ልጅ የእግዚአብሔር መልክ እያበላሸ እያየው እንዴት ምስማማ ይመስልሃል? እንዴት ኅብረት ማደርግ ይመስልሃል? እንዴት አይነት መንፈስ ነው የሆነላችኋል? እግዚአብሔር ልጅ ኢየሱስ ይናገር። ምን አይነት ስፒሪት ነው የተቀበላችሁት አለ። ክብር ለመንፈስ ቅዱስ ይሁን። የተቀበልነው መንፈስ የእውነት መንፈስ ነው፣ የጽድቅ መንፈስ ነው። ስለዚህ ሰላም ነው ሲሉ እነሱ ሰላምና ደህንነት ነው ሲሉ አያችሁ፣ ፒስ ኤንድ ሴኩሪቲ ነው የሚለው። ሰላምና ደህንነት ነው ሲሉ አቤት! ምን ጳውሎስ ግን ሂዘ ፕሮፌት አይገርምም። ጳውሎስ ምን አይነት የነቢያት መንፈስ እንዳለው እያያችሁ ነው። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ ርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋልና ከቶም አያመልጡም። እናንተ ግን እኔና አንተ ማለት ነው። እናንተ ግን ወንድሞቼ ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ጩይና በጥፋት አይደሉም፣ በጨለማ አይደሉም። በጨለማው ስላለመሆን ዋስትናችሁ የተቀበላችሁት መንፈስ ቅዱስ ነው። የተቀበላችሁት የተካፈላችሁት መንፈስ ነው። ክብር ለመንፈስ ቅዱስ ይሁን። ዳንኤል ሲናገር ምዕራፍ 7 ቁጥር 4 ላይ መጀመሪያቱ አንበሳ ትመስል ነበረ፣ የንስርም ክንፍ ነበራት። ክንፎቿም ከእርሷ እስኪነቀል ድረስ አይ ነበረ። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች። የሰውም ልብ ተሰጣት። እነሆም ሁለተኛይቱ ድብ የምትመስል ሌላ አውሬ ነበረች ይላል። ምን የምትመስል ድብ? ስለ አውሬው ነው የሚናገረው። ዳንኤል ከብዙ ሺህ ዓመታት በፊት አስቀድሞ ያየው አውሬ ይሄንን ይመስላል፣ ይሄንን ይመስላል። ፒስ ኤንድ ሴኩሪቲ ብለው ያቆሙት አውሬ ዳንኤል አይቶታል። ድብ ይመስላል፣ ፊቱ የአንበሳ ፊት ነው፣ የንስር ክንፍ ተሰጥቶታል። ዳንኤል የሚገርም ነብይ ነው። የመጨረሻውን ዘመን ያየ ነብይ ነው፣ ያየ ሰው ነው። ሌላ ራእይ ምዕራፍ 13ን አውጡና ፖስት አድርጉልኝ። ቁጥር 2 ጀምሮ ያየሁትም አውሬ ነብር ይመስላል አለ። ምን ይመስላል? ነብር ይመስላል አለ ሐዋርያው ዮሐንስ። ፍጥሞ በምትባል ደሴት ላይ ተጠርጥሮ እግዚአብሔር በመገለጥ መንፈስ ወስዶ ያሳየው አውሬ ሲናገር ሐዋርያው ዮሐንስ ምን አለ? አውሬው ነብር ይመስል ነበረ፣ እግሮቹ እንደ ድብ እግሮች ነበሩ ይላል። አውሬው ንስር ይመስላል፣ ነብር ይመስላል፣ እግሩ እንደ ድብ እግር ነበር አለ። አፉም እንደ አንበሳ አፍ ነበረ፣ ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። ለዚህ ምስል ዘንዶ የቀደመው እባብ ዘንዶ የተባለው በራእይ ምዕራፍ 12 ላይ የተጠቀሰው ምስል ማለት ነው። አውሬው ኃይሉንም ስልጣኑንም ለዚህ ምስል ሰጠው ይላል፣ ሰጠው ይላል። ከራሶቹም ለሞት እንደ ታረደ ሆኖ አንዱን አየው፣ ለሞት የሆነውም ቁስል ተፈወሰ። ምድር ሁሉ አውሬውን እየተከተሉ ተደነቁ ይላል። ምድር ሁሉ አውሬውን እየተከተለ ምን አለ? ተደነቀ። ወርሺፕ ማድረግ ጀመሩ፣ ተደነቁ ይላል መጽሐፍ ሲናገር። ዛሬ የሰማይ አምላክ እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ክብር ለመንፈስ ቅዱስ ይሁን። የጂኒ መሠዊያ የተሰነጠቀ ይሁን። የአውሬው መሠዊያ የተሰነጠቀ ይሁን በናዝሬቱ ጌታ በኢየሱስም። 2,500,000 ገብረ ሶዶማውያን በኢትዮጵያ ባህር ዳር፣ መቀሌ ላይ፣ አዋሳ፣ ድሬዳዋ ምድር ላይ፣ አዲስ አበባን ጨምሮ በኢትዮጵያ በተለያየ ክፍል ያሉ
ሁለት ሚሊዮን 500 የሚሆኑ የገብረ ሰዶም አባላት አሉ። የጠለቀውን ያውሬውን ስራ የሚሰሩ በእግዚአብሔር ሐሳብ ላይ አገንስት ይሆኑ። እግዚአብሔር አምላክ ንስሐ ግቡ ተመለሱ ይላል። ባትመለሱ በፊታችሁ ቆማለሁ ነግራችኋለሁ። ቀኑን ዛሬ ጻፉልኝ። ቀኑን ጻፉ። እግዚአብሔር እንዴት እንደሚበረብር ላሳያችሁ። አሁን ፍተሻ ይጀምራል። የእግዚአብሔር የሞት መልአክ ፍተሻ ጀምራለሁ ብሎኛል። ፍተሻ ይጀመረ። ቀኑን አንዴ ፖስት አድርጉልኝ። This is Prophet Josie የምናገረው በእግዚአብሔር መንፈስ ሆኜ ነው። ቀኑን ጻፉልኝ፣ ወሩን ጻፉልኝ፣ ዓመተ ምሕረቱን ጻፉልኝ። ቶሎ በሉ። በሃይማኖት ሽፋን የተሸፈንክ ገብረ ሰዶም አባላት አታመልጥም። በሃይማኖት ሽፋን የተሸፈንክ፣ በዝማሬ ሽፋን የተሸፈንክ፣ በነቢይ ሽፋን የተሸፈንክ፣ በቄስ ሽፋን የተሸፈንክ፣ በሼኪ ሽፋን የተሸፈንክ አታመልጥም። የሞት መልአክ እየመጣብህ ነው በጌታ በኢየሱስም። ቀኑን ፖስት አድርጉልኝ። ፍጠኑ። ቶሎ በሉ። በአበሻም በፈረንጅም ቀኑን ጻፉልኝ። ላሃዲና ሲ ኢላባንዶ ሲካ ባርዶኖሞ ሶብራሃዲያኖስ ዘሄቤቤቤቤያ ላሃዶሱ በርዳኒ አማሱ ብራሃዲያኖስ ቀኑን ጻፉልኝ ብያለሁ። ሰባተኛ ወር 29 አይደል? አሁን ጻፉልኝ። 2014 አይደል? ጻፉልኝ። እቺ ሌሊት የተኛች ቀን ደግሞ የደነዘዘች ቤተክርስቲያን ካልነቃች ትውልድ ወደ ሲኦል እየገባ ነው። ነግራችኋለሁ በእግዚአብሔር መንፈስ ሆኜ። ኦልሬዲ ዛሬ 29 ነው፣ ሰባተኛ ወር ኦኬ። በፈረንጅ 7 2022 የሰማይ አምላክ እግዚአብሔር እድል ይሰጣቸዋል። እድሉን የማይጠቀሙ ከሆነ እግዚአብሔር አምላክ መበርበር ይጀምራል። የሞት መልአክ ይወጣል። ባለስልጣን ሴክተሩን ይመረምራል። በገብረ ሰዶማውያን ላይ እግዚአብሔር በቁጣ ይወጣል። አንድ ያዙልኝ። እግዚአብሔር ቤተ ክርስቲያንን ይበረብራል። በገብረ ሰዶም አባል ላይ ይበረብራል፣ ይወጣባቸዋል። ሁለት በአርቱ ዓለም ይወጣል። አርት ስል ደ ሆል ሴክተሩን ነው የምነግራችሁ። እስልምና ውስጥ ያሉትን ይበረብራል። ይቺን ዓመት ከተሻገሩ እኔ እግዚአብሔር ነብይ አይደለሁ። ንስሐ ገብተው እድል ሰጥቷቸው ከተመለሱ እግዚአብሔር አምላክ በኢየሱስም እድሜያቸውን ያለመልማል። እግዚአብሔር ወደ ጉያው ይሰበስባቸዋል። እግዚአብሔር እድል ይሰጣቸዋል። ኖ የሚሉ ከእግዚአብሔር ሐሳብ ጋር የሚቃወሙ ከሆነ አይሻገሩም። እግዚአብሔር አምላክ የሞት መልአክን በፊታቸው ሰዷል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ትናንሽ ብላቴና በሰው አይምሮ በሰው ልብ ያልታሰቡ ማንም ስፍራ ያልሰጣቸው ቤተ ክርስቲያን እውቅና ያልሰጣቸው ትናንሽዬ ልጆች አሁን በኢትዮጵያ ምድር ላይ መነሳት ይጀምራሉ። እግዚአብሔር አምላክ ሊሰራ በዚህ በመጨረሻው ዘመን ሲነሳ የእግዚአብሔር አፍ ይሆናሉ፣ የእግዚአብሔር እጅ ይሆናሉ። እግዚአብሔር አምላክ እንደ ኃያል እንደ ጨካኝ ከነሱ ጋር ይቆማል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። ማላዲ ካማ ሶብራ ዲያኖስ። ሄሎ። አቤት። ይሰማኛል? ሰላም። እግዚአብሔር ይመስገን። ጌታ ይባረክ። ሁሉ ሰላም። ዘላለም እባላለሁ። እሺ። ኦልሬዲ ስምን ነገር አስተዋውቀኝ ነው እንዴ ጸልይ የምትለኝ? ታሪ ነቢይ ጋር ደውለስ ዘላለም እባላለሁ ብለ ስምን ትናገራለህ? ይሄ ነው እኮ ትልቁ ችግር። የኢትዮጵያውያን ይሄዳሉ ነቢያት ቸርች፣ ዶኩመንታቸውን ይሰጣሉ፣ ፋይላቸውን ይሰጣሉ። ከዛ በኋላ ሐሰተኛ ነቢይ፣ ሌባ ነቢይ ሁሉ ተሰብስበው ያንን ያነበበውን የሚያውቀው መረጃ ይናገራል። ነቢይ ነው እያለ ማያውቀውን ምስኪኑ ሕዝብ ደግሞ እውቅና ይሰጣል። ኤኒዌይስ እሺ፣ አባቶ ይጸልያለሁ፣ በኢየሱስ ምርኮ ይመለስ፣ ቀንበር ይሰበር። ዘላለም እባላለሁ ብለ ማስታወቂያ ትናገራለ። ኢን ጂሰስ ኔም አባቶ፣ እጅ ክብር፣ እሳት መንፈስ በሱ ላይ ይሁን፣ ምርኮ ሁሉ ይመለስ፣ ቀንበር ይሰበር፣ ደጆች ይከፈቱልህ። ያስጨናቂ ዘንግ ካንተና ከዘሮች ላይ ሰበር። ያስጨናቂ ዘንግ ካንተና ከዘሮች ላይ ሰበር። የድህነት መንፈስ ይመታ። አለመሳካት ይመታ። ምድረ በዳ ውስጥ የቆመ ሰው ያለው አንተነ ምድረ በዳ ውስጥ ነው ያለው። ምንም ነገር የለም። ትሞክራለህ፣ ትጥራለህ፣ ሰክሰስ የሚባል ነገር የለም። ይሄ የሚሆነው ደግሞ ከአንተ የአባት ዘር ውስጥ የሚወረወር ፍላጻና ጨለማ አሰራር ነው። የስልብና መንፈስ ነው። በኢየሱስም ሰበርኩት። ከዚህ ቀን ጀምሮ ሰበርኩት።
ملكتوش لنجرنا عند تنبيت نجريش الرسالو دغما كدولك والا يصلي لالو بنانتا يزر غندوس بزوچن ببشتا يميغدل منفسال ሁለተኛ ነው ሁለተኛ በእናንተ የዘር ግንዱስ በአባቴ የዘር ግንድ ነው መነግረ ሁለተኛ ሜሬጅን የሚመታ መንፈስ አለ ሁለተኛ የሚያፋታ ስፒሪት አለ ሶስተኛ እጃችሁ ላይ ብር የሚባል አይቀመጥም ተከከለ አራተኛ በቤተሰብ መካከል ቋንቋ የሚደበላልቅ የሚያጣላ የማያስማማ ስፒሪት አለ ሁለተኛ ይሄን መንፈስ ለምታለ አሜን በኢየሱስ ስም ከዚህ ቀን ጀምሮ የተሰበረ ይሁን አሜን ከዚህ ቀን ጀምሮ መሰወያ የተሰነጠቀ ይሁን አሜን በኢየሱስ ምርኮ ሁሉ ይመለስ አሜን በሰማይ ጣል መረስረስ ይሁንልህ አሜን ደጆች በፊት ይከፈቱ አሜን ቀንበር ሁሉ ይሰበር አሜን በኢየሱስም ይሰበር አሜን በኢየሱስም ይሰበር አሜን የሚሰራ የጨለ መንፈስ የተገለበጠ ይሁን አሜን በኢየሱስም የአውሬው መንፈስ የተገለበጠ ይሁን አሜን ሃላሱነዲ አሞ Le cavani kama sobrani lavani masse le vindo sobradiano sei. በጣም ትንሽዬ እባብ ነው ማየው ግን በጣም በዘር ውስጥ ልመና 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 አግንታ ያቺ ትንሽ እባብ አቀማ አግንታ አድጋ ትልቅ ዘንዶ ስትሆን አያለው የሰማይ አምላክ እግዚአብሔር ይሄ ትንሽ እባብ አሁን አድጎ ዘንዶ እንዲሆን ያየው በዘር ውስጥ ስላለ ነው ስሩ ስላልተነቀለ ነው የሚሰራባቸው የአውሬው መንፈስ የሚጠቀምባቸው በዘር ግንድ ውስጥ ገና ይሄንን አሰራር አገንስት ያሉ ያልተቃወሙ ያልዳኑ በአባቴ የዘር ግንድ ውስጥ አሉ አለኝ እግዚአብሔር አምላክ ይሄንን ታላቅ ዘንዶ ዛሬ ከልጄ ቅንነት የተነሳ ለአንድና ለመጨረሻ ጊዜ ቆርጬዋለሁ ይላል አሜን አረጨውና አሜን በልባክ አሜን በኢየሱስም ቆርጬዋለሁ ይላል አሜን በኔላ ያለ ቅባት ባንተ ላይ በጠፍ ይምጣ አሜን የነቢያት መንፈስ ያግኘ አሜን ጀበቀል መንፈስ ያግኘ አሜን እግዚአብሔር አምላክ ይሄንን ዘንዶ ሲቆርጥ አንድ ስም ሰማውኝ አለማየው የሚባል አነክ ነው አባቴ ስም ነው አለማየው አባቴ ነው አዎ በረዲ እግዚአብሔር አምላክ በአባቴ የዘር ግንዱስ የሚሰራውን ዘንዶ ሲቆርጠው አለማየው አለኝ አለማየው የዘር ግንዱስ ነበር የሚሰራው መንፈሳዊ ዓለም ላይ ተሰበረ አሜን በኢየሱስ ስም ተሰበረ አሜን ነጻ ወጣሃል አሜን ተፈጸመ አሜን ተፈጸመ አሜን ወዳለው ዘመን ይባረክ አሜን አሜን ቻው በጌታ ፍቅር ጠይቃቸው ስደውሉ እከሌ ባላለው እንትና ነኝ ከእንትና ሀገር ነው አደራችሁን እንዳትሉ እሺ እንደዚህ አይነት ነገር ሂዱና ሌሎች ጋር ሐሰተኛ ነቢያት ጋር ንገሩ የምትፈልጉትን ነገር ይነግሯቸዋል ከዛ በኋላ የራሳችሁን መረጃ ይነግሯቸዋል በእግዚአብሔር መንፈስ በመሪቶኝ ነው መጸልየው መንፈሳዊ ዓለም የሚያወራኝ ነገር አለው መንፈስ ዓለም ዝም ካለ ዝም ላለው ግዴታ የመተንበይ ግዴታ የለብንም ግዴታ ያለብን የእግዚአብሔርን ቃል በጊዜውም አለ ጊዜው መስበክ ነው ትውልድን በቃል ማንቃት ነው የኛ ግዴታ የእውነት ወንጌል ሲሰደብ በቤተክርስቲያን እኮ ይወላችሁ መሪዎች ስለተኙ በሌሊት ስለተኙ በቀን ስላንቀላፉ ቤተክርስቲያን የዝሙት አዳሪ ቤት ሆናለች ቤተክርስቲያን የዘረኞች መሰባሰቢያ ሆናለች ቤተክርስቲያን የጭፈራ ማዕከል ሆናለች ጭፈራ ቤተክርስቲያን ውስጥ ጭፈራ እስክስታለ ቸርች ውስጥ አጋንንት ስፒሪት ነው ገና የዘፈን ዓለም ከውስጣቸው ዓለምና ዓለማዊነት ከልባቸው ገና ስላልተሻረ ይሄ የዘፈን መንፈስ በመድረኮቻችን ላይ ሲንጸባረቁ ታያላችሁ የክርስቶስ ስም በእነሱ ምክንያት የእግዚአብሔር ስም እየተሰደበ ነው ያለው ገና ዓለማዊነት ከልባቸው አልወጣም ወዳጆቼ ነግራችኋለሁ ስለዚህ እኛ ክርስቶስ ኢየሱስ ከላይ የሚመጣ ተስፋችን የሆነው መድኃኒት ክርስቶስ ኢየሱስ አዳኝ የሆነው የድንግል ማርያም ክርስቶስ ኢየሱስ ልጅ እንጠብቃለን የእውነት መድኃኒት የሆነው የእውነት አዳኝ የሆነው የእውነት ፈዋሽ የሆነው የዓለም ቤዛ የሆነው ነው የምንጠብቀው ስለዚህ በወንጌል ቃል የለም ከወንጌል ጋር ህብረት አድርጉ ተጣበቁ ተስማሙ እግዚአብሔር አምላክ የተባረከ ይሁን ሃሌሉያ ስለዚህ እግዚአብሔር አምላክ እነዚህ ነፍሳቶችን አሳይቶኛል በኢትዮጵያ ስንት 3000 ነፍሳት 2,500,000 ገብረሰዶማውያን አሉ ቤተክርስቲያን ውስጥ አሉ እግዚአብሔር አምላክ እየተናገረኝ ስለሆነ በፊታቸው የሞት መልአክ ይወጣል ይሄን አመት አይሻገሩም ብየነግራቸዋል ጥፋት አለ USA Japan China Russia Australia Sweden ጥፋት ከፊትሻል Sweden ሞት ከፊትሻል Sweden ሞት ከፊትሻል አንቺ የሰይጣን መንግስት አገልጋይ አሽከር ይሆንሽ ምድር እግዚአብሔር አምላክ በቁጣ ይወጣብሻል እግዚአብሔር አምላክ ያደቅሻል ኢየሱስ ክርስቶስ ጌታ የሰማይ አምላክ እግዚአብሔር ትላልቅ ክራይሲሶችን አሳይቶኛል ይሄንን ደጋግሜ ነግራቸዋለሁ 2022 ገብቷል አይደለ ይሄንን 2022 ላይ የሚሆነው ነገር ብዬ ነግራቸዋለሁ ሳተ ጎመራ ይሆናል ጎርፍ ይሆናል የፕሌን ክራሽ ባቡር አደጋ ታላቅ የሆነ ንፋስ የእሳት ቃጠሎ ይነሳል ህንድ አገር ላይ የአንበጣ ወረርሽኝ ይነሳል እግዚአብሔር አምላክ ሌላ ያሳየኝ ነገር ነግራቸዋለሁ HIV ቫይረስ አይቻል
ከዚህ ከቫክሲኑ ጋር በተያያዘ ኤችአይቪ ቫይረስ የሰማይ አምላክ እግዚአብሔር አሳይቶኛል። ይሄን መልእክት እንግዲህ ለስንተኛ ጊዜ ነው መናገረው? ሲጻፉልኝ እንደው በጌታ ፍቅር ለምናችሁ ኤችአይቪ ቫይረስ አያለው ብዬ አዲስ ቁጡ ገዳይ ኤችአይቪ ቫይረስ የሰማይ አምላክ እግዚአብሔር ከወረርሽኙ ጋር አያይዞ ኤችአይቪ አዲስ ቫይረስ አያለው ብዬ አልነገርኳችሁ? አሁን ህንድ የምትባል አገር ለአዲስ ወረርሽኝ ተዘጋጅ ገዳይ የሆነ ሌላ ወረርሽኝ ስለማይ ነው። የት ህንድ አገር ላይ በማይ ተሰራ በአሜሪካውያን ለምን ለጥፋት ለምን ለዲፖፕሌሽን የህዝብ ቁጥር ለመቀነስ ኒው ወርልድ ኦርደርን ክሬት ለማድረግ ህዝብን ለመቀነስ ሊመጣ ያለውን አውሬውን ዌልካም ብለው ከመቀበላቸው በፊት የህዝብ ቁጥር መቀነስ አለበት። አሁን እነሱ ከሚያስቡት በላይ ህዝብ በስቶባቸዋል። ስለዚህ የሰማይ አምላክ እስቲ መቼ ነው ይሄን መልእክት ያመጣው? ኦሬዲ ኮ 2 መንዝ አላለፈኝም? አሁን እንኳን በኦርቶዶክስና በፕሮቴስታንት መካከል ላይ ግጭት አይታቸዋል ሶሻል ሚዲያ ላይ። እኔ የሆነ ነገር ብልጭ ባለ ቁጥር መጥቼ የመናገር ሱስ ያለብኝ ሰው አይደለም። ግን ከዚህ በፊት የዛሬ ወር ከምናምን ምን ብዬ ነግሬያቸዋለሁ? አንድ ቀንድ ያለው መውጊያ አያለው፣ ተጠንቀቁ፣ ጸልዩ። የሃይማኖት ጦርነት በኢትዮጵያ ውስጥ ሊያስነሳ የሚፈልግ የሰማይ አምላክ እግዚአብሔር ይናገረኛል። በፕሮቴስታንትና በኦርቶዶክስ ተዋህዶ ቤተክርስቲያን መካከል ጸብ ሊያስነሳ የወጣ አንድ ቀንድ መውጊያ ያለው አውሬ አያለው ብዬ አልነገርኳችሁም? የዛሬ ወር ከምናምን ዛሴት አያችሁ። ብዙ ትሰማላችሁ ስለማትጠብቁ፣ የምትሰሙትን ትንቢት እውቅና ስለማትሰጡት፣ የምትሰሙትን ፕሮፌሲ እግዚአብሔር ሲናገራችሁ ለእግዚአብሔር ድምፅ ስለማትነቁ፣ የምትሰሙት ነገር ሁሉ ከተፈጸመዋል ወይኔ ፕሮፌት ጆሲ እኮ እንዲህ ብሎ ነበረ። እኔ አይደለም የተናገርኩት ወዳጄ፣ የሚናገር የእግዚአብሔር መንፈስ ነው የሚያወራችሁ፣ የልዑል እግዚአብሔር መንፈስ ነው። ጌታ ኢየሱስ የተባረከ ይሁን። አያችሁ እግዚአብሔር አስቀድሞ ከአንድ ወር ከሀያ ምናምን ቀን በፊት በኦርቶዶክስና በፕሮቴስታንት መካከል የሃይማኖት ጦርነት ሊያስነሳ ከጥልቁ ኪዳን አድሶ የወጣ አንድ ቀንድ መውጊያ ያለው አውሬ አያለው ብዬ እኔን ነግሬያቸዋለሁ። ስለዚህ ሰው ያን ነገር ካወቀ ከሰማ ሰው መጸለይ ነው ያለበት፣ መንቃት ነው ያለበት፣ ኖ ማለት መቻል አለበት። ስለዚህ አሁንም አዲስ ኤችአይቪ ቫይረስ አያለው። ይሄ አዲሱ ኤችአይቪ ቫይረስ ከኮሮና ቫይረስ አሁን ክትባቱ የተያያዘ ነው። ፋሚሊየር ናቸው፣ አንድ ላይ ነው የተያያዘ ነው ብያቸዋለሁ። በቀደም ነግሬያቸዋለሁ። አንድ እንደ የወባ ትንኝ የሚመስል አፉ ላይ ሁለት መውጊያ ያለው የሰው ዲኤንኤ ናሙና ሜካፕን ቼክ ለማድረግ የሚወስድ ክሬት የተደረገ አየው ብዬ ነግሬያቸዋለሁ። አንዳንድ ጊዜ ስነግራችሁ ፕሮፌሲ የሆነ ዓለም ይመስላችኋል፣ ኢሊዩዥንሊ ያልተፈጠረ ምናምን በአይኖቻችሁ ታዩታላችሁ። ስለ አርቲፊሻል ኢንቴሊጀንስ ነግሬያቸዋለሁ። አሁን እጃችሁ ላይ ያለውን ዩሮ ፓውንድ በጠቅላላ አስቀምጡት ለልጆቻችሁ ታሪክ ለማውራት። አራት ዓመት ነው የተቀረው። አሁን ኦልሬዲ አንዱ ዓመት እያለቀ ነው፣ ሶስት ዓመት ነው የቀረው። ሁሉ ነገር ወደ ዲጂታል ሽፍት ያደርጋል ብዬ ነግሬያቸዋለሁ። እናንተ ግን አሰቡም። ኒው ዲጂታል ከረንሲ ብዬ ነግሬያቸዋለሁ። ኒው ዲጂታል ከረንሲ ክሬት እየተደረገ ነው። ኒው ወርልድ ኦርደር ክሬት ተደርጎ አልቋል። ሁሉን ሲስተም ውስጥ ወደዛ ለማስገባት ነው። የሰውን ስቴት ኦፍ ማይንድ ኮንትሮል ለማድረግ ነው። ማይክሮቺፕስ እንደ ኤሌክትሪክ ዌቭ ሞገድ ነው። አንተ ውስጥ ከገባ በኋላ ያንተን ፍሪ ዊል ያንቺን ፍሪ ዊል ነፃ ፈቃዳችሁን ኮንትሮል ያደርጉታል። ለኤሌክሽን ይጠቀሟቸዋል፣ ለምርጫ ይጠቀሟቸዋል፣ ለጦርነት ይጠቀሟቸዋል። እንደ ሂትማን ያደርጓቸዋል። ልክ እንደ መሽን ነው የምትሆኑት፣ እንደ ሮቦት ነው የሚያደርጓችሁ። የእግዚአብሔር ፈቃድ ከእናንተ ልብ ይወሰድና በማይክሮቺፕስ ኤሌክትሪክ ዌቭ ሞገድ አማካኝነት የነሱን ፈቃድ ብቻ እንድትፈጽሙ ያደርጓቸዋል። ዛሬ በአውሮፓ በቤተ ክርስቲያን ውስጥ ሴትን ወደ ወንድ ቀይረው ወደ ወንድ ቀየሯትን ሴት በቤተ ክርስቲያን ፖፕ አድርገዋታል፣ ቄስ አድርገዋታል። አስቡ እንግዲህ ጀንደር በቀየረ እግዚአብሔር በማይከብርበት ነገር ውስጥ እንዴት ተጠምደው እንዳሉ አስቡ። ዘመኑን አስቡ። ንሆ ከወይን ጠጅ ስካሩ በነቃ ጊዜ ታናሹ ልጁ ያደረገበትን ነገር አወቀ ይላል። ማወቅ አለባችሁ። ሰይጣን ምን እያደረገባችሁ ነው? በቤታችሁ ላይ፣ በልጆቻችሁ ላይ፣ በትዳራችሁ ላይ፣ በቤተ ክርስቲያን ምን እያደረገ ነው? ቤተ ክርስቲያን እኮ ድንዛዜ ውስጥ ነው ያለችው። ቤተ ክርስቲያን አንቀላፍታለች። የገሃነም ደጅ አይቋቋማትም ተብሎ የተስፋ ቃል የተሰጣት ቤተ ክርስቲያን ወንጌልን ጥላ የፖለቲካ ጥገኛ ሆናለች። ብር ማሳደድ ይዛለች። ነፍሳትን ችላ ብላለች። ሰነፍረኛ ሆናለች። ቤተ ክርስቲያን አንቀላፍታለች። አዚም ድንዛዜ ውስጥ ነው ያለችው። ስለዚህ ኖ ማለት መቻል አለባችሁ። እኔ ተኝቻለሁ፣ ልቤ ግን ነቅታል እንዳለች ከረፈደ በኋላ ተነስታ የክት ልብሷን ጫማዋን ተጫምታ ወጣ። ሙሽራውን መሲሁን ክርስቶስ ኢየሱስን እንዳላገኘችው ተቀጥቅጣ ቁስል እንዳተረፈች እንደዛች ምስኪን ሴት እንዳትሆኑ
ወዳጆቼ ዛሬ እግዚአብሔር ንቁ ሲላችሁ መንቃት መቻል አለባችሁ። ከእግዚአብሔር ጋር መስማማት መቻል አለ ህብረት ማረጋ ከቃሉ ጋር ህብረት ከቃሉ ጋር መስማማት መቻል አለባችሁ። ስለዚህ እነሱ እየሰሩ ላሉት ኒው ዲጂታል ከረንሲ እናንተ መንቃት መቻል አለባችሁ። ኒው ወርልድ ኦርደር ላይ መንቃት መቻል አለባችሁ። አርቲፊሻል ኢንተለጀንስ ላይ መንቃት መቻል አለባችሁ። አርቲፊሻል ኢንተለጀንስ የሉሲፈር ሐሳብ ነው። የሰውን ዘር ሁሉ ኮንትሮል ለማድረግ የሰውን ስቴት ኦፍ ማይንድ ኢጎ ሱፐር ኢጎ ኮንሺየንስ ሰብ ኮንሺየንስ ማይንድ ስቴት ኦፍ ማይንዳችሁን ኮንትሮል የሚያደርገው በዚህ በቁጥር ሲስተም ሰዎችን ሁሉ መቆጣጠር ዲፖፕሌሽን ላይ እየሰራ ነው ያለው። ኖ ማለት አለብህ። አጌኒስት መሆን አለብህ። መቃወም አለብህ። ለነጻነት መቃወም አለብህ። አያችሁ ያለ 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 ነውጥ የትኛውም ለውጥ ሊመጣ አይችልም። ነውጥ ያስፈልጋል። መቃወም አለብህ። እሺ ማለት የለብህም። እንደሚታረድ በግ ለፈቃዳቸው ራስህን ፈቃድን አሳልፈ መስጠት መቻል የለብህም። ወደ ሞት መነዳት የለብህም። መነዳት የለብሽም። ኖ ማለት አለብህ። የእግዚአብሔርን ቃል ኤቭሪ ሞርኒንግ ኤንድ ናይት የእግዚአብሔርን ቃል መመርመር መቻል አለብህ። እግዚአብሔር አምላክ ምን አለ? ከዘመናት በፊት ምን አወራኝ? እግዚአብሔር ቃል ይሄን ይደግፋል ወይ? እግዚአብሔር ቃል ይሄንን ይቀበላል ወይ? ኖ ካለ ኖ ማለት አለብህ። እግዚአብሔር ቃል እሺ ካለ እሺ ማለት አለብህ። መታሰስ መቻል አለብህ። እግዚአብሔር የሚጠላውን መጥላት መቻል አለብህ። ኢየሱስ ክርስቶስ ያድናል። ስብከቴን ፕሮፌሲንም ጨርሻለሁ። እስካሁን መንፈስ ቅዱስን የምጠብቅበት ከእግዚአብሔር ምሪትና ድምፅ የምጠብቅበት ታላቅ ፕሮፌሲ አለኝ። ዓለም አቀፍ ፕሮፌሲ። የተቀጠረ ዘመን አይቻለሁ። የተቀጠሩ ዓመታት አይቻለሁ። እግዚአብሔር አምላክ በቃ ፋይናሊ የቀጠረው የሚሆን የሚፈጸም ነገር አይቻለሁ። ተናገር እስኪለኝ እየጠበቅኩት ነው። የአባቴን መንፈስ ሌት ተቀን እየጸለይኩበት ነው። በጾም በጸሎት ሆኜ አሁንም በጾም በጸሎት ነው ያለሁት። አይ ኖ በጾም በጸሎት ሆኜ እየጠበቅኩት ነው። ማንን? መንፈስ ቅዱስን። የተቀጠረ ዘመን አለ ለዓለም። ያ ዘመን ካለቀ በኋላ ቢሊቭ ሚ ይቺ ዓለም ይሄ መልክ አይቀጥልም። ይቺ ዓለም ዲአብ እንደዚህ ከስር ወደ ታች እንዲህ ትደበላለቃለች። ለምን? እግዚአብሔር በቁጣው ይነሳባታል። አለቶች ይሰነጠቃሉ። ሰማይ ይቆጣል። ትላልቅ ነገሮች ከሰማይ ወደ ምድር የሚወድቁበት ዘመን ከፊታችን አለ። ጥፋት ከፊት አለ። ሞት ከፊት አለ። በዚህ በመጨረሻው ዘመን መፍትሄው ክርስቶስ ኢየሱስ ነው። ማምለጫችን ኢየሱስ ነው። መሸሸጊያ ዋሻችን ኢየሱስ ክርስቶስ ብቻና ብቻ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ። አባቶይ ጸለይኩኝ በጌታ በኢየሱስ ስም የጅኒ መሰዊያ የተሰነጠቀ ይሁን። የአውሬው መሰዊያ የተሰነጠቀ ይሁን። የጥፋት የእርኩሰት ልጅ በኢየሱስ ስም ሐሳቡ፣ እቅዱ፣ አጀንዳ ሁሉ የከሸፈ ይሁን። አባ በኢየሱስ ስም ፈጥነና ትውልድ ነጻ አውጣ። ለትውልድ እግዚአብሔር ከመከራው ጋር ከፈተናው ጋር ከስደቱ ጋር መውጫውን አዘጋጅላቸው። ጌታ ኢየሱስ ሆይ እለምንሃለሁ፣ መላእክቶችን ሰደ በሐዋርያቱ ዘመን የመጨረሻውን ዘመን እንዳመለከትካቸው መላእክቱን ሰደ የወይኑን ቤት በር እግዚአብሔር እንደከፈትክላቸው ዛሬም በሮችን ከፍተ ለልጆች ጽድቅን ፀሐይ እንድታወጣ እለምንሃለሁ። እግዚአብሔር ሆይ በኢየሱስ ስም እለምንሃለሁ ማምለጫው እንድታዘጋጅላችሁ ማምለጫው እንድታዘጋጅላችሁ በጌታ በኢየሱስ ስም እለምናለሁ። በናዝሬቱ ጌታ በኢየሱስ ስም የጥፋት ልጅ እግዚአብሔር በእነሱ ላይ እንዳይሰለጥን፣ በቤታቸው እንዳይሰለጥን፣ በትዳራቸው እንዳይሰለጥን በጌታ በኢየሱስ ስም በደም ይሸፈኑ፣ በደም ይሸፈኑ፣ በደም ይሸፈኑ፣ በደም ይሸፈኑ። የመጨረሻውን ዘመን የሚያመልጡበትን ጥበብና ማስተዋል አብዛላቸው። ከእንቅልፍ መንቃት ይሁንላቸው። በጌታ በኢየሱስ ስም እለምናለሁ። የሰዶም መንፈስ ይመታ። የሰዶም መንፈስ እሳት ይብላው። ሰዶም እሳት ይብላ። ሰዶም እሳት ይብላ። ሌዝቢያንስ እሳት ይብላ። በኢየሱስም እሳት ይብላ። ኢን ጂሰስ ማይቲ ኔም አልቀበልህም ለዘላለም። አባቴን እያስቆጣ አልቀበልህም ለዘላለም። በጌታ በኢየሱስም የእግዚአብሔር የቁጣ እሳት ይገለጥብ። መንግሥት በእሳት ይበላ። እቅድ በእሳት ይበላ። ይችን የኪዳን ምድር አታቆሽሽም። 2,500,000 የገብረ ሰዶማውያን እቅዳችሁ የፈረሰ ይሁን። አጀንዳችሁ የፈረሰ ይሁን። ምክራችሁ የፈረሰ ይሁን። በይ ካባባባባ ሲካባንዶ ሲባዲያኖስ ምና ያለው አሁን በዚህ ሰዓት አዲስ አበባ ላይ ናዝሬት ላይ አሁን ነው ማየው። ማመልከው ጌታ ኢየሱስ ምስክሬ ነው ምነግራችሁ። በብር እያታለሉ የጎዳና ልጆችን ገብረ ሰዶም ሲያርጓ ያለው በብር አሁን ነው ማየው። ናዝሬትና አዲስ አበባ፣ ናዝሬት አዲስ አበባ በጣም ትላልቅ በገብረ ሰዶም እስራት ውስጥ ያሉ ባለሀብቶች በብር እያታለሉ ሕፃናትን የጎዳና ተዳዳሪዎችን ገብረ ሰዶማውያን ሲያርጓ ያለው በዚህ መንፈስ እንዲለከፉ ሲያርጓቸው ያለው
ببر يمامالكو جيتا يسوس مسكري مهابرا ميديا تكتاتلو اكزيابير عملاك اواردا چوالو يلا بي يسوس من نزيز آناتنا حياتكم يمنفسو لكفتن يعادر قواتشوم اني بفيتا چوكو مالو اواردا ليلا الدبا باي مي واردو بالابتو چايالو بشاسو سم ساتي بلاجو اما السجن كويني وداج واه لا دوسي كمان دوسي براديانوس اكابايا چارشالو يواردالو ايهون اللاجو ايساك اللاجو بيسو سم يواردالو مالو دينا ما صبرا دي كابر دونو مو صبرا ديانوس بكا سلك داولولين سلك لاستنا قداون وو من فسك دوست بارك لا لابو دينا ما صبرا لي كابان دوسي برا بابا باشي بابا بار ديني مي صبرا ديانوس لور جيسس أمسجنهال هاليلويا أمسجنهال لو هلو أبيت أمين أباتوي بغيتا بي يسوس سمس اللي اللو أمين جي كبري سات منفس بسولا يهون أمين أسادا جوچ بي يسوس سم تسنك أكل ودكو أمين كفتان ميت ألو መንገድን የዘጉ yes ራይክ እንዲጨነገፈ ያደረጉ yes አሳዳጆች ያያሉ yes በኢየሱስ ስም ሰዓት ይብላቸው አሜን ሰዓት ይብላቸው አሜን ሰዓት ይብላቸው አሜን ሰዓት ይብላቸው አሜን ስለ ጮተ ስለ ክርክር የሚፈርድልህ እግዚአብሔር ከዙፋኑ ተነስተዋል አሜን እግዚአብሔር ሆይ አሜን አንተ ሰው ነብይ እንደሆንክ በመንፈስ ያያሉ It is true, man of God. Nabi yindonka yallo. Unat no Ibrahim. Ye nabi atman fasman thala indalla yallo. Unat no. Balara yindonka yallo. Unat no. Ala ato chita sanaka kaluna waddaku. Amen. Amet anyo chita sanaka kaluna waddaku. Amen. Kasasho chita sanaka kaluna waddaku. Amen. Bagita be Yesus ibaraka yallo yegziaber barakat man thala ino. እባርካለሁ የእግዚአብሔር ፕሮግራም ባንተ ላይ ነው አሜን እባርካለሁ የእግዚአብሔር ቅባት ባንተ ላይ ነው አሜን እባርካለሁ የመገለጥ መንፈስ ባንተ ላይ ነው አሜን አጋንንትን የሚመታ የክብር መንፈስ ባንተ ላይ ነው አሜን name of Jesus አማናሲ አማናሲ አሎይተ አቶይ ኮማንዶ ቶቶቶሴ Amano sila tasi kamanda. Amana sula di kama sobra diano se. Iba habal shimando se. Anta nabi yizam mubulo abatara nagara yur kamanta. Yegziabere kabatu antalaino. Kuburu antalaino. Manfasu antalaino. Bageta be yesusam. Basatus wa lufke gize. Asatu ak atalem. Bonzo chus wa lufke gize. Wanzo chas at mum. Yegziaber program. Yegziaber kabat. Yegziaber manfus. Ya hail manfus. Hey! Yama galat manfus mantalaido. I receive it. Poya masu bata kabaya. Polo dosi kamando se. Ene kohasatanya nebe abitonoro ajabi kuzunabar. Yes. እነተኛ እግዚአብሔር ቅባት ያለባቸው እንደዚህ ይገፋል አያለው በመገፋት አያለው በሸለቆ አያለው ፋይናንሻል ፕሮብለምስ አያለው ነገሮች ተዘግቶበት አያለው ምድረበዳውስ ግን ቅባት ይሳ ግን ነብይ ነ ግን የተቀባ ነ ግን ለትውልድ መፍቴ ነ ግን ለቤተ ክርስቲያን የተቀባ ሰው ነ ወዳጄ ነው ያላውቀም ግን መንፈስ ቅዱስ ይናገረኛል 100% ለከንዶ አማንዶሲ ብራቲ ካባርቶኖሞ ሳብራዲያኖስ የኔ አባት ለምንሃለሁ ላይ ላይ በተቀመጠው መንፈስ ፋይናንሻል ብሬክስሩ ነው ከዚህ ሰከንድ ጀምሮ ደጆች ይከፈቱለት ቀንበር ይሰበር መሻገር ይሁን መውረስ ይሁን መጠርመስ ይሁን የምድሪቷን ስብ ይብላ ደጆች ይከፈቱለት መባረክን ባርከው በኢየሱስ ስም አሜን ተፈጸመ ኢየሱስ ክርስቶስም ይሄ ቃል ከነቢዩ አንደበት የወጣው ቃል በኔ ላይ
በኃይል ተፈጸመ። ከእግዚአብሔር ሰው አንደበት የወጣው ቃል በእኔ ላይ ተፈጸመ፣ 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 ተፈጸመ። አሜን። በኢየሱስም ሆኗል። ሚገርም ነገር የእግዚአብሔር ሰው አንድ ደቂቃ ባናገር በደስታ ሚገርም ነገር በጣም አንተ የእግዚአብሔር ንጹህ አንደበት ነህ። እግዚአብሔር ክብሩን ይሰጥ። ሚገርም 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 ሚሴጅ ነውና ማታ ነበር እነክ ምን ማልጠራጠረውን ማታ ነው አንተን በህልሜ ያየሁት። ሚገርም ነው ጂሰስ በጮኸት ማታ ነበር በህልሜ ያየሁት እና በጣም ብዙ እንጅሎች ነበሩ የከበቡኝ በጸሎቴ ዙፋን ላይና ሚገርም ነገር በዛው ላይ አንተን አየሁ። ሌሎችንም ፕሮፌት ካንኑት ያላቸው ሰዎችን አይቼ ነበር። ነገር ግን ይሄ ሰው ዛሬ ያገኛለሁ ብዬ ቁርስ እየበላሁ ያንተ ላይቭ አገልግሎት አይቼ ወዳውኑ ገባው ነው ዋይፋይ ጀለ ይችላል ወዳውኑ ገብቼ ከዛ በኋላ ወጣው ከምግብ ቤት ወጥቼ ነው ያናገርኩ ያለው። አንድ አጠገቤ ላይ በልከኔ ጋር አብሩ ተራራ ለተራራ ሸለቆ ለሸለቆ ማንንም አጃቢ የለም ብለሃል። እነተ እግዚአብሔር አንደበት ነህ። ብዙ አሰተኛ ነቢያት ብትሆን አጃቢ ኖራል ስትል እነተ ነው። እዚህ ከተማ ለማንንም አጥቶ ሰው የለም አንድ እግዚአብሔርን ብቻ ነው። ይሄም ደግሞ ከኔ ጋር በጣም እየተጋነ እየፈጀ ያለ የእግዚአብሔር ሰው ነውና በጣም ዛሬ እንደማገኝ እርግጠኛው ነኝ አገኘው ሄበል ነው ያገናኘኝ። እግዚአብሔር ስሙ የተባረከ ይሁን። ባክህ እግዚአብሔር ሰው አንድ ማይክሮ ሰኮንድ ይሄን ከኔ ጋር ተጨንቆ ያለው ሰው ነናገር ተባክ። እሺ አገናኘኝ። እግዚአብሔር ሰው ሻሎም እንደምን ነው ዳጄ? አሜን ሰላም ሰላም ይባርክ። የት ምድር ነው ያላችሁት? አዲስ አበባ። አዲስ አበባ አሜዚንግ ዋው። እግዚአብሔር ከእናንተ ጋር ነው። አሜን። በኢየሱስ ስም ታላቅ ነገር ይሆናል። አሜን። ሆነ ደጆች ሁሉ በፊታችሁ ይከፈታሉ። አሜን። የሚገርም ጌታ ምስክሬ ነው። በሰማይ ጠል ስትረሰርሶ አያለሁ። አሜን። እግዚአብሔር አምላክ ታላቅ የሆነ ፋይናንሻል ፕሮብሌም አለ፣ እግዚአብሔር ደጆችን እከፍታለሁ አለኝ። እውነት ነው እውነት። እግዚአብሔር ትውልድን አስነሳለሁ አለኝ። አሜን። በጣም ጀኒውን የሆነ የእግዚአብሔርን ቅባት በእናንተ ላይ አይቻለሁ፣ የነቢያትን መንፈስ አይቻለሁ። ከዚህ በኋላ በኢየሱስ ስም ነገር አይቆምም። በኢየሱስም ነገር አይቆምም። ማሎቲ ካማንዶሶ ብራዲያኖስ አባቴ፣ የኔ ጌታ፣ አለቃዬ፣ ንጉሴ፣ በኢየሱስም ደጆች ይከፈቱ። ለሳምሶን እኮ ሳምሶን ውሃ ጠማው ይልና አዘግት ይላል መጽሐፍ። አዘግቱ ነው የሚለው፣ ተሰነጠቀ ይላል፣ ምንጭ ፈለቀለት ይላል። በኢየሱስም አለት እኮ ድንጋይ እኮ በመሪባ ውሃ አረሰረሳቸው። ኦልሬዲ መሪባ ድንጋይ አለት ውሃ መስጠት አይችልም፣ ምንጭ መስጠት አይችልም። ይኸውላችሁ የማይሰጡ የማይተባበሩ ነገር እግዚአብሔር ከእናንተ ጋር ስለሆነ ከንጉሱ መገኘት የተነሳ ከእግዚአብሔር ሀልወት የተነሳ የማይተባበር ነገር ይተባበራቸዋል። ደጆች ሁሉ ይከፈቱላቸዋል። ጠንካራ የደነደነው ነገር ምንጭ ማፍለቅ ጀመረ። በኢየሱስ ስም ጀመረ፣ ተፈጸመ። ኢንጂሰስ ኔም እኔ አላቃችሁም። ኦልሬዲ ያየሁትኝ ነቢይ እንደሆነ ነው ያየሁትኝ። ኢየሱስ ያድና። በቃ ለመሰለ እኔ መንፈስ ቅዱስ ከሚናገረኝ ውጭ አልናገርም። እግዚአብሔር አሁን ስምን ቢነግረኝ የሀያትን ስም የአጎት ስም ቢነግረኝ እነግርሃለሁ። አሁን ግን ጌታ ምንድን ነው ያለኝ? ባሪያዬ ነው ነቢይ ነው ያለኝ። በቃ በጣም እቲስቱሩ እውነት ነው የምልህ። አሁን የራሱ የኤምባሲ ኬዝ አለብኝ ወደ ካናዳ የሚገባበት። ከዛ በኋላ አሁንም ለአገልግሎት ነው የተጠራሁት። የእግዚአብሔር ሰው እባክህ በዚህ ኬዝም አንተ እዛ ሆነ ጸልይበት። እግዚአብሔር እንደተናገረው በዚህ አንደበት ነገሬን ሁሉ ፈጽሟል። በሮች ሁሉ ተከፍተዋል። በኢየሱስም ተሻግረሃል። አሜን። ተሻግረህ ያለ ገደብ ይሰጠዋል። አሜን። ያለ ከልካይ ትሻገራለህ። አሜን። በኢየሱስ ስም ባርኬ ያለው ላይቭ ላይ ህዝብ እየሰማ ነው። ይሄን ህዝብ ባርካቸው። እስኪ ስምን እንተዋውቅ፣ አስተዋውቀኝ። እሺ፣ እኔ ስሜ ፕሮፌት ወንድማገኝ እባላለሁ። ወንድማገኝ ኢየሱስ ጌታ፣ እዚህ አዲስ አበባ ነኝ ያለሁት። እሰይ፣ እግዚአብሔር አምላክ ዛሬ በዚች ጠዋት ላይ በእግዚአብሔር ሰው ታላቅ በእግዚአብሔር ሰው በነቢይ ጆሲ አማካኝነት እግዚአብሔር ለእኔ ድምፅ አምጥቶልኛል። ይሄ ድምፅ ደግሞ በትክክል የማይጠራጠር የማያንገዳግድ ንጹህና ንጹህ ሰምቼ የነበርኩትን ኮንፈርም አድርጓል። ደግሞ ይህን እጨብጠዋለሁ። አንተ የምድራችን ምርጥ ነቢይ ነህ። ክብሩን ጌታ ይውሰድ። የጠባው ነቢይ ነህ። ወገኖቼ በዚህ አጋጣሚ እላችኋለሁ፣ አሜን። እውነት ነው የምልህ፣ እግዚአብሔር ካስነሳው ሰዎች ጋር እንጠቃቀም። እግዚአብሔር ከቀባው ነቢይ ጋር እንጠቃቀም። አሜን። ይህ የእግዚአብሔር አንደበት ነው። ይህን የእግዚአብሔር ሰውን በደንብ ስሙት፣ አዳምጡት። እግዚአብሔር አምላክ ዘመናችሁን፣ እቅዳችሁን፣ የእናንተን የሆነው ነገርን ሁሉ ይባርክ። አሜን። ፕሬስ ጋድ ጋድ ብሌስ ዩ። አሜን። ፕሬስ ጋድ ቴንክ ዩ። እናመሰግናለን ፕሮፌት፣ እንወድሃለን።
ዘመን ይባረክ ጌታ ይረዳናል እንገናኝ ይሆናል ወይ ኦፊስ ተመጣ ይሆናል እሺ እኔ ወዳጅ ተባረክልኝ ወዳጅ ቻው ቻው እሺ አሜን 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 ፕሬስ ጋድ ስሙ ይባረክ ኢየሱስ ለታመሙ ሰዎች መጸለይ ይፈልጋለሁ በስራቱ ስላሉ ሰዎች መጸለይ ይፈልጋለሁ መንፈስ ቅዱስ ጌታ እግዚአብሔር በመካከላችን ተገልጦ ታላቅ ነገር ያደርጋል እግዚአብሔር አምላክ የተባረከ ይሁን ጌታ በዚያ አለ መንፈስ ቅዱስ በዚያ አለ እግዚአብሔር መንፈስ በዚያ አለ የእውነት መንፈስ በዚያ አለ አሜን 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 ሃሌሉያ ክብር ለኢየሱስ ይሁን ሄሎ ሄሎ ወንድሜ እንዴት ነህ በጌታ በኢየሱስ ስም ጸልያለሁ ደጆች ሁሉ በፊት ይከፈቱ አሜን ቀንበር ሁሉ የተሰበረ ይሁን እስራቶች ይበጣጥሱ የትኛውም እርግማን ጽዋ ካንተና ከዘሮች ላይ ይደፋ አጋዶሲ ካማንቶ ሶብራቲያኖስ ዛሬ ጌታ መንፈስ ባይል መጥቷል ላይፍ ላይ ነው ያለነው ላይፍ ላይ ተይ ነው ይደወልከው አዎ በጣም ሞከርኩኝ እሺ ብዙ ሰዓት እየሞከርኩ ነበር ኢን ጂሰስ ማይቲ ኔም እባርካለሁ ከዚህ ቀን ጀምሮ ደጆች በፊት ይከፈቱ አሜን ቀንበር ሁሉ የተሰበረ ይሁን አሜን እስራቶች ይበጣጥሱ አናሲ ካማንዶሲ ብራቲያኖስ ዘሄሌፌንዶ ማሃዲ ካባርቴኔ ሜሶ ብራዲያኖስ አባቴ አለቃዬ ንጉሴ ይንን ብላቴና በነገር ሁሉ እንድትረዳው እኔ በኢየሱስ ስም ጸልያለሁ ደጆች በፊቱ ይከፈቱለት በናዝሬቱ ጌታ በኢየሱስ ስም ጸልያለሁ ኦካንዶሲ ላቫኒ አማርዶኖሲ ክራቫኒያኖስ በመንፈሴ ወደ ወላይታ የሚባል አገር እሄዳለሁ ወላይታ ወላይታ ነው አገር አይሰማም ድምፅ ከፍ ለካንዶ ሲላ አባርቴኔ ሜሶብራ ላኮ ዶሲ በናዝሬቱ ጌታ በኢየሱስም አባቴ ወላይታ ምድር ላይ የዚህን ብላቴና ምርኮ የያዘ ጨለማ የዚህን ብላቴና ሰላም የያዘ አይምሮ የያዘ በረከት የያዘ ጤንነት የያዘ አውሬ ወላይታ ምድር ላይ አሁን በኢየሱስም የተቆረጠ ይሁን በኢየሱስም የተገለበጠ ይሁን በኢየሱስም የተመታ ይሁን ኢን ጂሰስ ማይቲ ኔም ላኮሺ ማንዶሲ ብራቲያኖሳ ኤልቫ ካማ ሱብራሃዲያኖስ ምን አያለው የሞተ ሰው አያለው ያንተ ወላጅ አባት ነው ኤርካቶ ነው አባትክ ማን ነው ኤርካቶ ሞቷል በህይወት የለም ማሎዲ ሞቷል የሞተው በጉበት በሽታ ነው ዳኩሺ አማ ሱብራዲ ካማንዶ ሴብራዲያኖስ ወላይታ ምድር ላይ የኔ ጌታ ገብተ ታላቅን ነገር እንድታረግ እኔ ባሪያ በኢየሱስ ስም ጸልያለሁ የትኛውም የተዘጋ በር በፊቱ ይከፈት ቀንበር ሁሉ ይሰበር ደጆች ይከፈቱለት የርግማን ጽዋ ከእጁ ላይ በኢየሱስ ስም የተደፋ ይሁን በናዝሬቱ ጌታ በኢየሱስ ስም ክርክር ክርክራ ያለው ብዙ ነገር ተሞክራለ የተሳካ ነገር የለም ደጆች በፊት ተከፍቷል የሰማይ አምላክ እግዚአብሔር በአንተ አጠገብ የቆመ መልአክ ያሳየኛል ታዲዮስ የሚል ስም ስለምሰማ ነው ታዲዮስ ነህ ታዲዮስ ኤርካቶ አባቱ በጉበት በሽታ ነው የሞተው አሁን አንተ በጣም ከባድ የሆነ ስጋት ውስጥ ነው ያለው ኦሬዲ በጣም ነው የሚያም ደግሞ በሽታ ምን እንደሆነ አላወቅም ምን እዛ ህክምናም ብዙ አላገኝም በቃ የተሰቃየው ነው ያለው ትሜራ አሁን ውሃት ይዛለ ልጸልይልህ አረብ ደስ ይለኛል በጌታ አሁን ሬሜንዶ ሲላቫኒ ማንዶሴ ታዲያስ ቶሎ በል ውሃ ያዝ አሁን እኔ ጌታ ወላይታ ምድር ይገባል በጌታ በኢየሱስም ለብላቴናው ለዚህ ልጅ ጸልይ ፈውስ የምትፈልጉ ሰዎች ካላችሁ በፍጥነት ውሃ ያዙ ዋሬቨር በየትኛውም የምድር ጫፍ ልትሆኑ ትችላላችሁ ካናዳ አሜሪካ አውስትራሊያ በ አዋሳ ድሬዳዋ ሐረር ጅጅጋ አሰበተፈሪ ጭሮ ሂርና ኢየሱስ ያድናል በአዳማ አዲስ አበባ ባህር ዳር ጎንደር መቀሌ አክሱም አዲግራት ኢን ዘ ኔም ኦፍ ጂሰስ በወለጋ አምቦ ሃሌሉያ ሰላሌ ፍቼ ከሚሴ በየትኛውም የምድር ጫፍ ያላችሁ አሁን ለዚህ ወንድም ጸልያለሁ ይሄ ሰው ህክምና እየሄደ ነው ህክምናም እንደሆነም አልነገሩትም ኤርካቶ አባቱ ነው አባቱ በጉበት በሽታ ሞቷል ይሄ የስፒሪት አሰራር ወደ ታዲዮስ መጥቷል ይሄ ብላቴና ምን እንደሚያማ አላወቀም ህክምና ሄጄ ሶሉሽን አጥቻለሁ ያመኛል ይሁን ምልክት ልንገርህ በጣም ነው የሚያቃጥል በጎን በኩል አልቻልኩትም እያለኝ ነው ይስሙት እንግዲህ ቅዱሳን በጣም ነው የሚያቃጥል ያቃጥልሃል በጣም ነው የሚወጋ በዚህኛው ጎን መተኛት አትችልም ለሃዲና ሱረባ አዲ ካማንዶስ ኢብራሃዲያኖስ አባቶይ በዚህ ውሃ ላይ ጸልያለሁ ውሃ ይዛቸዋል ልጸልይላችሁ ቅዱሳን ውሃ ያሰሰው አለ ኢን ዘ ማይቲ ኔም ኦፍ ጂሰስ ከዚህ ሰከንድ ጀምሮ ፈውስ ይሆንላችኋል በጌታ በኢየሱስም የሚገርም
አሁን አንተ የኤርካቶን አባት ኦሬዲ አልደረስከበትም በእድሜ አጣቆም ግን ሀያት አረጋ ይባላሉ አረጋ ነው ኢየሱስ ያድናል የሚገርማችሁ በእነዚህ በዘር ግንዱስ የሚሰራው ገዳይ የጉበት በሽታ ነው በአንዳንድ የዘር ግንዱስ የስኳር በሽታ ነው አንዳንዱ ላይ ኤችአይቪ ቫይረስ ነው አንዳንዱ ላይ እንደዚህ ነው የደም ግፊት ሊሆን ይችላል አንዳንዱ ስኳር አንዳንዱ ላይ እንደዚህ ነው የሚሰራው የጭንገፋ መንፈስ ነው ዛሬ ነግራችኋለሁ አሁን ሀያቱን የገደለ አባቱን ገሏል አባቱን የገደለ ይሄን ብላቴና ሊገድል ወጥቷል ዛሬ ነው ጸልያለሁ እግዚአብሔር አባባቶይ በተዘጋጀ ኦሃላ የመንፈስ ቅዱስ ኃይል ይቀመጥ ከዚህ ሰከንድ ጀምሮ ክብር ይቀመጥ መንፈስ ኃይል ይቀመጥ በኢየሱስ ስም ይሄንን ኦሃ ቀድሼዋለሁ የከበረውን ደም አስቀምጨበታለሁ የኢየሱስ የደም ኃይል ይቀመጥበት በጌታ በኢየሱስ ስም ጸልይኩኝ ተፈጸመ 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 ይህንን ውሃ ሲጠጣ ከዚህ ሰከንድ ጀምሮ የትኛውን በሽታ ከላያቸው ላይ ተነቀለ ይሁን ስኳር ቢሆን ይነቀል ጉበት ቢሆን ይነቀል ደም ግፊት ቢሆን ይነቀል ቲዩመር ቢሆን ይነቀል ነርቭ በሽታ ቢሆን ይነቀል ፍጹም ጤነኛ እንዲሆኑ በኢየሱስ ስም አስጃለሁ የጭንገፋ መንፈስ ቢሆን ይነቀል አስጃለሁ በናዝሬቱ ጌታ በኢየሱስ ስም ወንድሜ ነግራለሁ ታዲዮስ ይሄንን ውሃ ተጠጣለ ከዚህ ሰከንድ ጀምሮ ፈውስ በኢየሱስ ስም የተረጋገጠ ሆኗል አሜን የሰማይ አምላክ እግዚአብሔር ሌላ ምን ያመሰለ የእጮኛ ትይዛለ ከዛ በኋላ ፌል ያረግባል እጮኛ ትይዛለ አላገባም ጋብቻ ውስጥ አይደለም ያለው ምንድን ነው ችግሩ ከሴቶቹ ነው ካንተ ጌታ በሚያቆ እኔ እንግዲህ ምንም አላጥም የጌታ ኢየሱስ ያድናል ኦኬ አሁን ይሁን ለአራተኛ ጊዜ ከሌላ ሴት ጋር ሪሌሽንሺፕ ጀምራል እሺ ይሁላ ትዳር መልካም ነው መንይታውም ቅዱስ ነው ጌታ ሆይ ይሄ ሪሌሽንሺፕ ወደ ትዳር እንዲያርግ እኔ ባሪያ ጸልያለሁ በጌታ በኢየሱስም የትኛውም የፌሌሪቲ ስፒሪት የተመታ ይሁን በዚህ ሰዓት በአውሮፓ ምድር ላይ አንድ ሴት አያለው አሜሪካ ምድር ላይ አንድ ሴት አያለው ለሰባት ጊዜ ፌል አርጎብሻል ከኔ ነው ወይስ ከሱት ያለሽ ከኔ ነው ወይስ ከነሱት ያለሽ ለሰባት ጊዜ ፌል አርጎብሻል ወደ ጋብቻ የመጣ ወደ ትዳር የመጣ ጫፍ ላይ ሲደርስ እየፈረሰ ነው ዛሬ ነግርሻለሁ እግዚአብሔር አምላክ በኢየሱስ ስም ከዚህ በኋላ የጭንገፋ መንፈስ ካንቺና ከዘሮችሽ ላይ ይሰብራል ከዚህ ቀን ጀምሮ በኢየሱስ ስም የምትጀምሪው ነገር ሁሉ ወደ ፍጻሜ መምጣት ይጀምራል እግዚአብሔር የሞገስን ዘይት ባንቺ ላይ ያፈሳል በጌታ በኢየሱስ ስም አይበላሽብሽም ተነብያለሁ ጠብቁኝ አንድ ደቂቃ ወንድሜ ታድዬ በኢየሱስ ስም ከዚህ ሰከንድ ጀምሮ የጭንገፋ መንፈስ ካንተና ከዘሮችሽ ላይ ሰብራለሁ የበሽታ መንፈስ አንስቻለሁ የፌሌሪቲ ስፒሪትን አንስቻለሁ መቅደስ መቅደስ ነው የምትባሉ ልጅቷ ተወዳታለ መቅደስን በኢየሱስ ስም ወደ ጋብቻ እንድትሄዱ እግዚአብሔር አምላክ በመካከላችሁ የሚገባውን ቋንቋ የሚደብላልቅ ዘንዶ በኢየሱስ ስም ሰበርኩት ይላል እግዚአብሔር ሆይ በትዳር ስለምትባረከው በልጆች ስለምትባረከው አመሰግናለሁ ጮና ሲተፈጸመ በል ድገም ድገም የመጨረሻ በኢየሱስ ስም እንደ አፍ ቃል ሆኗል ወዳሃለሁ ዘመን ይባረክ ወደ በኋላ ደውልልኝ አገኛለሁ ቻው የኔ ወንድም ቻው ወላይታ ሶዶ ኢን ዘ ማይቲ ኔም ኦፍ ጂሰስ ያባቴ መንፈስ ገብቷል እዛ ምድር ላይ በጌታ በኢየሱስ ስም ሰባት ጊዜ ሰው እንዴት ፈለ ያረጋግበታል ሰባት ጊዜ ቶሎ በይ ጻፊልኝ አሁን በዚህ ሰዓት የሰማይ አምላክ እግዚአብሔር እንዲነካችሁ እግዚአብሔር ታምራት እንዲያርግ ነው ለእናንተ መናገረው ቶሎ በሉና ጻፉልኝ ኢን ጂሰስ ማይቲ ኔም ጀምራችሁ ፌል የሚያረጋግባችሁ ሪሌሽንሺፕ ወደ ትዳር ወደ ጋብቻ እንዳይመጣ የሚያደርግ ጭንገፋን በኢየሱስም ከእናንተ ላይ ሰብራለሁ በኢየሱስም ተፈጸመ ሉል ሆይ አመሰግናለሁ ህዝብን ስለባረክ ስለጎበኛቸው ቀንበር ስለሰበርክ አመሰግናለሁ ወዳቻለሁ አከብራቻለሁ በጾምና ጸሎት እዚህ ስፍራ ነው ያለሁት ጾም ጸሎቴ ይቀጥላል እስከ ማታ ድረስ because ዛሬ ሐሙስ ነው የእናንተ ቀን ነው እናንተን ማገለግልበት ቀን ነው ጌታ ኢየሱስ ዘመናችሁን ይባርክ የረገጣችሁትን ሁሉ ውረሱ እግዚአብሔር አምላክ በነገር ሁሉ ይባርካችሁ ቤተክርስቲያን እየሰራን ነው የምንገኘው ስለዚህ ደውሉልኝ ፕሮሚስ የገባችሁትን ነገር ሁሉ በቤተክርስቲያን አካውንት ውስጥ አስገቡ እግዚአብሔር አምላክ ታላቅ ነገር ያደርጋል ፌሌሪቲ ስፒሪት ዛሬ ተሰብሯል ከእናንተ ላይ አሜን አሜን በኢየሱስ ስም ሪሌሽንሺፕ
ለጋብቻ ያሰብሻቸው ወንዶች ሁሉ የከዱ የከዱ የከዱሽ ብቻሽን ሆነሻል። ተስፋ ቆርጠሻል። ከዚህ በኋላ እግዚአብሔር የሞገስን ዘይት ባንቺ ላይ አፍስሻለሁ ብሎኛል። በኢየሱስም ወደ ጋብቻ ተቸኩያለሽ። ጭንገፋ አይሆንም። ስለዚህ የምትወዱኝ ራይ መደገፍ የምትፈልጉ ሰዎች፣ ከኔ ጋር መቆም የምትፈልጉ ሰዎች የቤተ ክርስቲያን አካውንት አሁን ከላይ አስቀምጥላችኋለሁ። እግዚአብሔር እንደቀናችሁ እንደረዳችሁ መጠን በቤተ ክርስቲያን አካውንት ብር አስገቡ። ቤተ ክርስቲያኗን እንተክላለን፣ ለትውልድ በረከት እንሆናለን። ብዙ ሰዎች በእኛ ምክንያት ይጽናናሉ፣ ከሸለቆ ከጨለማ ከእስራት ነፃ ይወጣሉ። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። በኢየሱስም ባርኬያችኋለሁ፣ በኢየሱስም ባርኬያችኋለሁ። እወዳችኋለሁ፣ አከብራችኋለሁ። በታማኝነት ዛሬ ሐሙስ ነው፣ አርብ፣ ቅዳሜ ይህን ሶስት ቀን በታማኝነት ስለምታደርጉ ስለምትፈጽሙልኝ አመሰግናችኋለሁ። በጌታ በኢየሱስም እባርካችኋለሁ። ተባርካችኋል። የቤተ ክርስቲያን አካውንት ከላይ አስቀምጣለሁ። ፕሮፌት ጆሲ ብለው ገብታችሁ ሰብስክራይብ አድርጉ። ዩቲዩብ ቻናላችንን፣ የፌስቡክ ደግሞ ፔጃችንን ላይክና ፎሎ ማድረግ አትርሱ። ጌታ ኢየሱስ ዘመናችሁን ይባርክ። የቤተ ክርስቲያኗን አካውንት አስቀምጣለሁ። የምትችሉትን ሁሉ በዛ አካውንት አስገቡ። ሲፍት ኮድ አለው። ውጭ ሀገር ላላችሁ ሰዎች በዛ በሲፍት ኮድ አማካኝነት ማስገባት ትችላላችሁ። ዘመናችሁ ይለምልም። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። የበላይ እንጂ የበታች አትሁኑ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። በኢየሱስ ስም ባረኳችሁ። ተፈጸመ። ኢን ጂሰስ ማይቲ ኔም አሜን። ቻው፣ ሰላም ሁኑልኝ። ባባይ